የተሰቃየች ልጅ somebody can cry ማለት ነው like the moment my baby came out በዛሬው ኤፒሶዳችን እንግዳ አድርጌ የጠራሁት ብዙዎቻችሁ ቲክቶክ ላይ ብራያን በሚል አካውንት የምታውቁትን አክቹአሊ ግን የራሱ ስም ግን በረት ነው የኢንዲያን አክሰንት ነው ሶሪ ራሱ ፕሮፐርሊ ላለው ይችላል ብራያን ገንዘብ እንደ ኢንስትሩመንት መጠቀም ስትጀምር ብዙ በር ይከፍትልሃል የተለያዩ የቢዝነስ ኮንቴንቶችን ይሰራል ፎሬክስ ትሬደር ነው ኢንተርናሽናል ቢዝነስ ላይ አለ የሜዲኬር ቢዝነስ ላይ አለ ከዛ በተጨማሪ በጣም እጅግ በጣም ኢንተረስቲንግ የሆነ ታሪክ ነው ያለው ቢካዝ ኢንዲያን ዜግነት ያለው ሰው ነው ኢትዮጵያ ውስጥ ኦልሞስት ከ20 ዓመት በላይ ኖሯል የውጭ ዜጋ ሆኜ ራይድ መስራት ፈርስት ኦፍ ኦል በጣም ብዙ ሰው ገርሞት ነበር ከዛ ውጪ ፎሬክስ ትሬዲንግ ላይ ኢንቨስትመንት ላይ መግባት መማር የምትፈልጉ ሰዎች የዛሬ ኤፒሶዳችን እንደ አንድ ወርክሾፕ ልትወስዱ ትችላላችሁ ፎሬክስ ትሬዲንግ ላይ ብዙ ሰዎች they think በቃ ለዘላለም ፎሬክስ ትሬደር ሆናለሁ ቤተሰቤን ሴትል አደርጋለሁ ብለው የሚያስቡ አሉ Please don't ever do that. ረዘም ያለ ሰዓት ወስደን ከምን አይነት ነገሮች ነው መጠንቀቅ ያለባችሁ አሁን ላይ ያሉት ስካሞች ምንድናቸው ጥሩ ሳይዱ የትኛው ነው የሚለውን በዲቴል አውርተናል ብሮከርስ ሶሻል ሚዲያ ኢንፍሉዌንሰሮችን በመጠቀም አንተ ይሄ ትልቅ ህይወት ከፈለክ ላምቦርጊኒ ከፈለክ ያው በ100 ሎት ሳይዝ ግባና $1 ሚሊዮን ትሰራለህ የሚል ላይፍ ስታይል ያሳዩና ሰዎች they put their dollars $200 $50 ያስገቡ ፌል ሲያደርጉ the main agent የሶሻል ሚዲያ ኢንፍሉዌንሰር ገንዘብ ይሰራል how ከዛ በተጨማሪ ስለ ፐርሰናል ላይፍ ፐርሰናል ዴቨሎፕመንት ላይ ፎከስ ላይ ሜዲቴት ማድረግ ላይ ስፒሪቹዋሊቲ ያልነካናቸው ቶፒኮች የሉም ላይፍ ያስተምራል አይደለ እግዚአብሔር ለአንተ የሆነ መስመር ከሳለ አንተ ከረጅ ይኖር እንጂ በዛ መሄድ ከቻልክ ማደግ አይቀር ትምህርት ትማራለህ ትወድቃለህ ግን ድጋሚ መነሳት አለ እንደ አንድ ወጣት ኢትዮጵያ ውስጥ ራስን እንዴት ማሳደግ ይቻላል እንዴት ስራ መስራት እንዴት የተሻለ ሰው መሆን ይቻላል የሚል ነገር አንስተናል ኢሞሽናል ያደረገውንም ቶፒክ ከልጁ ጋር ያለውንም ሪሌሽንሺፕ ነግሮኛል ብዙ ነገር ትማሩበታላችሁ for sure ከዚህ ኮንቨርሴሽን ሶሻል ሚዲያ እኮ በጣም አፌክት የሚያደርገው ሴቶች ላይ የሴቶች ማይንድሴት ነው because እኔ ጥሩ ጊዜ ነበር ያሳለፍኩት I hope እናንተም ጥሩ ጊዜ እንደምታሳልፉ እንጀምር humble beginnings India ነበርኩኝ and unfortunately one of my oldest friends Ethiopia የነበረኝ ጓደኞች something very bad happened እንበል and ከሀገር ጋር as a whole ተቀይሜ I just left India ደስ የሚለው ነገር travel ስታደርግ እኮ ጓደኛ ትፈጥራለህ በየሀገር so anyways moving forward ወደ education የገባሁት was because I met my wife so apparently I was making so much money vintage vehicles ላይ ዲል አደረግ ነበር ኢንዲያ ያለው እሷም እዛ ነበረች no እሷ እዚህ ነበረች ልንገርህ so you know one day ካሌንደርን ቼክ አደርጋለሁ ለካ ከነገ ወዲያ ክሪስማስ ነው and I thought okay I made so much money why don't I surprise ቤተሰቤን ለምን ሰርፕራይዝ አላደርጋቸውም and በዛው boom I'm on a you know flight to Ethiopia and ማታ ነው የገባሁት so ጓደኛዬ ፒክ አደረገኝ and የሱ ባለቤት best friend was my wife እንደተዋወቋት I just couldn't take my eyes off her I couldn't I just had to see her I would make ማንኛውም ምክንያት just to meet her every single day I'd make up the most silliest of reasons and ያው ወንድ ልጅ እኮ የሴት ልጅ attention grab ለማድረግ ብዙ ነገር ይሞክራል I think ደግሞ መጀመሪያ ላይ ሲስተም ኦብሴሽኑን ከኛ ነው የሚለው of course infatuation አይደለም so any you know the first day ሳገኛት wearing like gold ምናምን በደንብ በቃ ፏቢ ያለው ምናምን trying to look rich ጭራሽ ጭራሽ ማለት ነው and that was beautiful because in a society where ብዙ ሴቶች are trying to look for people with money people with diaspora who are diasporas ምናምን ጭራሽ ኢንትረስት ሳያረጋት I was like interesting what is this who are you so ሁለት ወር ቲኬት ነበር የቆረጥኩት and you know በዛ ሁለት ወር I was going to make the most biggest decision of my life and you know we spent so much good times together and EBS like even አውርተናል ስለ ነገር which is እርስ በርስ ተፈታተናችሁ ነበራችሁ ወይ ብሎ ጠየቀኝ የዩኤስ ውስጥ ፈተና ማለት ምን አይነት ፈተና ማለት yeah exactly you know so
እዛኔ ብዙ ጓደኞቼ ምን ይሉኝ ነበረ ሴቶች ተጠንቀቅ from a well to do family ነክ ምናምን travel ታደርጋለህ ምናምን አለክ assets and things like that so you got to be careful ይለኝ ነበር so you know about a month ምናምን ነገር በቃ ጥልቅ ሂሳብ ውስጥ ገባሁ አልኩት I lost everything I had I literally በቃ ዜሮ ገብቻለሁ አልገባም ነበር ታክሲ ብር እንኳን የለኝም እንደማረግ አላቅም maybe I got to go back and figure something out ተቸግራለሁ ስለት ከኔጋ በታክሲ ነበር የምትራመደው እሷ ማለት she's a film actress she's a Guma Awards nominee DSTV ላይ ሰርታለች and all that so ያው ታውቃለህ ፊልም ኢንዱስትሪ ውስጥ ያሉ ሰዎች ዩዥዋሊ በታክሲ አይንቀሳቀሱም ኤክስፔክት ይደረጋሉ በተለይ ሴት አክትረሶች ቪኤቲ ደርሳቸዋል የትም መድረስ ከፈለጉ and yeah she was in such kind of a you know circle and environment ከጥላልቅ ሰዎች ጋር ነበር የምትሰራው and ከኔ ጋር ለመሰቃየት ዝግጁ ነበረች because what I offered her was real attention real affection real የሆነ interest in ማን እንደሆነች ማንነቷ and you know ideaዎች ሰጣት ነበር እንደዚህ ብታረጊስ you know you can develop yourself ምናምን ነገር and genuine ስትሆን the women can feel it ችግሩ ምንድነው በአሁን 21st century በተለይ 2026 ያው ኢንፍሌሽን ነው ትላለ ብዙ ሴቶች are going away from genuine men and going into secure men and በዚህ ምክንያት you know there's a big mismatch of age groups when it comes to ትዳር absolutely because secured ለመሆን ሰውየው መሄድ አለበት በሆነ መንገድ እንደዛ መሆን እንዳለበት አላምንም እኔ ኖ ማመን ጉዳይ ሳይሆን ሪያሊቲው እሱ ነው ፑሽ የሚያደርግ ነው እዚህ እስካለ ድረስ very nice so እዚህ ጋር የኢትዮጵያን youth ችግር ይታየኛል youth አሁን ለምሳሌ you're part of the youth I'm part of the youth yeah we're going out of the youth circle ወደ middle ages የተጠጋን ቢሆንም ለፍተን ስለምንሰራ ስንት ዓመት ነው that's a part of the personal boundary that I would not like to disclose. Really? Again, 30 plus ning. Okay. Yeah. Okay. And you know, I really believe in privacy. Okay. So you know, the more private you are, the better it is. Except certain aspects of your life. So mitakmacho nagar ካለ ማህበረሰብን መርዳት የምትችል ነገር ካለ ኤክስፖዝ በማድረግ በጣም ደስ ይለኛል። So where were we? እንደ ወጣት እዚህ ጋር የወጣቱ ፕሮብለም እያልከኝ ነበረ Yeah. Here it shows በጣም የወጣት ትልቅ ችግር ያሳያል which is በአብዛኛው ወጣት ማህበረሰብ በጣም የሚሰሩ ከሆነ ስራ ላይ በጣም በስግጥና dedication confidence focus የሚሰሩ ከሆነ you will find a lot of secure ወጣቶች in fact አሉም እንጂ ደግሞ አሉ yeah but የነሱ focusም it's kind of deviated what you know the high life the fun life the club life the I got to look good life and there creates a big gray area where people can come in and manipulate አጭር ቀሚስ በመልበስ you can grab men's attention መጽሐፍ ቅዱስ ምን ይላል ስለ lust ሩጥ ነው የሚለው yeah run ማምለጥ ነው ማምለጥ ይላል መጽሐፍ ቅዱስ ራሱ so you know እንደዛ አይነት ክፍተት ካለ በተለይ በወጣቶች ሴቶች will never find good men and good men have lost hope that ጥሩ ሴቶች እንዳሉ የሆነ manipulation circle ውስጥ ገቡ ሁለቱም so therefore what happens 10 ወንድ ዴት አርጋ ተስፋ ከምትቆርጥ አንድ you know መጠጥ ያለ 45 የአስራ ዓመት ጋር እድሜ ያለው ግን ባይዴ በጣም ትክክል ነው ለምሳሌ በፊት ማለት ነው የኤጅ ጋፕ ምናምን ሲባል 5 ዓመት 6 ዓመት ምናምን ሲባል በቃ ያ ኦፕቲመም የሆነ ኤጅ ጋፕ ነው አሁን 10 11 12 በጣም ኖርማላይዝድ ነው ያየው ያለው ትኔ right so any ድሮ education system ውስጥ ስሰራ I would see በጣም old men
picking up በጣም young ልጆች ሁለተኛ ክፍል ሶስተኛ ክፍል አያት ደርሰዋል ስንል ለልጆች አይ አባቴ ነው ሲሉ really okay and then አንድ ቀን እናታቸው መጥቶ ፒክ ሲያደርጋቸው seriously wow so ይሄ ጋፕ ቢቀነስ I think ትልቅ advantage እንዳለ ይመስለኛል because a young wife and a young husband እርስ በርስ ሞቲቬት ያደርጉ ማደግ ይችላሉ you get what I'm saying because a young wife she knows የሶሳይቲ ድክመቶች አይታለች ኤክስፒሪየንስ አድርጋለች a young husband ወጣት የሆነ husband ኢነርጂ አለው ለመንቀሳቀስም to fail and to do a lot of things so አብሮ ፌል ሲያደርጉ እንዲሁም ፌል ማድረግ ግዴታ ነው ብያስባለሁ በትዳር ያሉ ወጣቶች በግድ ፌል ማድረግ አለባቸው continuously succeed ያደርጉ ከሆኑ you got to watch out the higher you go the harder you fall ግን ይወደቅ የተነሳክ ምታድግ ከሆነ 100% የሆነ ፖይንት ላይ ምደርስበት ደረጃ ሲሜንትድ ሆኖ ኮንክሪት ሆኖ ከዛም በኋላ የምትወድቅበት ቻንስ ይቀንሳል and እዚህ ጋር what I notice is that ወንድ ልጅ መውደቅ ግዴታው ነው ብዬ ስለማስብ ሲወድቅ እዛኔ የባለቤቱ ባህሪም ያያል እጭ አንተ ደግሞ አሁንም እንደዚህ ታጠፋለህ እንዴ ምትል ባለቤት ሊኖረው አይገባም አይዞ ባሌ አይዞ በቃ አሁን ምንድነው የተፈጠረው በቃ ብሬክ ዳውን እናድርግ አንድ ላይ ቁጭ እንበል even when it comes to family finance ባልና ሚስት አንድ ላይ መስራት አለባቸው I believe Steve Harvey እንዳለ ያው ባልየው የራሱ አካውንት ባለቤት የራሱ አካውንት family savings and future savings እኛ ይሄ ስትራክቸር ፎሎ እናደርጋለን አሁን እኔ በልጄ ስም ኢንቨስት ማድረግበት ገንዘብ አለ ለባለቤቴ የተቀመጠ አለ አይመለከተኝም ሴቭ አድርጋ የሆነ ቀን let her buy something so extravagantly expensive መብትሽ ይመቻል the same way ለኔ therefore in my office በደንብ ኢንቨስት አደርጋለሁ in my business በደንብ ኢንቨስት አደርጋለሁ and then comes our future savings ሲባል ያው ወደ assets ወደ I'm a big stock አፍቃሪ okay እናነሳዋለን ወደፊት yes of course ኢትዮጵያ ወደዛ እየሄደች ነው በካፒታል ማርኬትስ and so ንብረት እንገዛለን houses vehicles stocks shares ምናምን እንገዛለን so እንደዚህ ከሆነ ቀስ በቀስ ታድጋላችሁ and አንዳንዴ you invest in things that's not good you invest in certain shares and the share price drops አንተ ለምን ገዛክ ያኛው ማለት የለባትም ባለቤት ማለት በቃ አንተን ምታሳድግ እንጂ በተፍ ታይም አንተን ወደ ታች ፑሽ ምታረጋ አካል መሆን የለባትም በትዳር so coming back to education we were talking about education ከዛ በፊት ግን እዚህ ላይ አሁን እንዴት ነው መሰለህ በተለይ ደግሞ ወጣቱ ነው ይሄ የትዳር የሚባለው ህይወት ላይ የሆነ አይነት ኤክስትሪሞች ናቸው አሁን ላይ ያሉት እኔ የሚታየኝ ኤክስትሪሞች ማለት ነው so አንደኛው አሁን ያልከው ኦኬ እኔም ሀስል እያደረኩኝ ነው እኔም እየሞከርኩ ነው አንቺም እየሞከርሽ ነው በቃ እንዴ ሊትራሊ የብዙ ሰው የመጋባት ሪዝን ኑሮ ስለከበደ ሪያሊቲው ነው በቃ እኔ ብቻዬን አልቻልኩትም እሷም ብቻዋን አልቻለችም ኦኬ አንድ ላይ ሆነን ሞክረው አንድ ላይ ሲሆኑ የሆነ ፖዚቲቭ አውትካም ይመጣሉ ከዛ ነገር አብሶሉትሊ የመምጣት እድሉ በጣም ከፍተኛ ነው ግን ምንድነው በዛውም ልክ ደግሞ እንደዛ በጣም ኢንፍሌሽን የበዛበት ሀገር ላይ ሲሆን የኑሮ ጋፕ ላይ እየሰፋ ይመጣው ስለዚህ የሆኑ ሰዎች ደግሞ ያንን ላይፍ ስታይል አፎርድ እያደረጉት ነው ያን የተሻለውን ህይወት የተሻሉት መኪናዎች ቤቶች ክለቡን ሬስቶራንቱን አፎርድ እያደረጉት ነው ከዛ አፎርድ ማድረጋቸው ብቻ ደግሞ ሳይሆን ያሳዩታል ያን ላይፍ ስታይል ሰው እዚህ ጋር ያለች የ21 አመት የ22 አመት ወጣት የምታየውና መሄድ የምትፈልግበት ቦታ አለ ወደረችም ጠላችም አጠገቡ ያለው ልጅ ያንን ፕሮቫይድ ማድረግ ባለመቻሉ የሆነ ቮይድ ይፈጠራል ከጀርባው because በቀን 3 ሰዓት 4 ሰዓት ኢንስታግራም ላይ ነው ያለችው አይን ሰምበዲን ፎሎ ታደርጋለች ከዛ ታየዋለች የሚሮ ላይፍ ስታይል ኢቨንቹዋሊ ያን ነገር ትፈልገዋለች ኦፖርቹኒቲው ሲመጣ
grab and run. So እዚህ ጋር በጣም ትልቅ ነገር mention አድርገሃል, which is social media. When it comes to that, I want to declare one thing. ኢትዮጵያ ወጣት ማለት ነው በታለንት አልተጎዳም. They are not poor in talent. They are rich in distraction. True. And ይሄ distraction የሚመጣው ከኢንስታግራም, ከቲክቶክ and ከዩቲዩብ shorts and all these things, ከሶሻል ሚዲያ. ሶሻል ሚዲያ ኢፌክቲቭሊ መጠቀም ካልቻልክ እስረኛ ነው የምትሆነው። ፕሪዝነር ነው። እስረኛ ነው የሚባለው። የሶሻል ሚዲያ እስረኛ ትሆናለህ። ሶሻል ሚዲያ ኢዚሊ ላይፍን ጋይድ ማድረግ ይችላል into buying products, into buying services, into following ማያስፈልግ lifestyle. So therefore, unfortunately, even በትሬዲንግ ዓለምም በንግድ ዓለምም በሪል ስቴት ዓለምም whatever ካየቅ there is a posh lifestyle. ሁሉም ሰው the luxury lifestyle everybody emphasize ያደርጉያል። ግን እኮ ሶስቴ በቀን መብላት ከቻልክ አሪፍ እንቅልፍ መተኛት ከቻልክ ኦልሬዲ እኮ ሀብታም ነው። I mean yes, absolutely. like በቁጥር እያወራን ከሆነ ኢትዮጵያ ውስጥ በተለይ በቀን 3 ጊዜ because average ደሞዝ ስንት ይመስላል እኛ ሀገር? average ደሞዝ ኢትዮጵያ ላይ 8,000 ብር ነው። በቃ like 10,000 ብር ካለ አንተ ከአቬሬጅ በላይ ነህ። ያ ማለት ከ100 ምናምን ሚሊዮን ከግማሽ በላይ ነህ። of course and ገንዘብ ለመስራት በጣም ብዙ መንገዶች አሉ። ምንድነው ችግሩ? ኢጎአችን ነው። ከዚህም በታች መስራት አልችልም የሚል የሜንታል ገደብ ነው። ለምሳሌ በኮቪድ ጊዜ I had my biggest first failure in business. So ከኮቪድ 2 ወር በፊት my corporate job that I በጣም highly perform ያደረኩኝ የነበርኩት ስራ which is በመምህርነት ጀምሬ የ3,000 ምናምን ሰራተኛ ያለበት ትምህርት ቤት the fastest promotion record ሰብሬ 8 steps of promotion all the way up ሄጄ central office head office level ላይ የሰራው ነበር administrative level ላይ with many branches ከኔ ስር many foreign staff local staff training የሰጠን የኢንተርናሽናል ከብሪቲሽ ካውንስል ጋር የሚያወዳደር English program UK English program deputy country coordinator ነበርኩኝ ነው። I left ያቺ corporate job በጣም highly performing job and then started my own company with an empty pocket and ከዛ ከወጣ በኋላ ከኮቪድ በኋላ አይደለም ከኮቪድ right በፊት ነው። so አንድ ኢንቨስተር ነበረኝ unfortunately ኢንቨስተሩን ባክ አውት አደረገ last minute I don't know quit ካረኩ በኋላ ማለት ነው። ስራ ከወጣ በኋላ ምን ነበር ቢዝነሱ? እነግራለሁ it was in the hotel management industry and so የነበረኝ was a heart full of dreams and a pocket with no cash. But life ያስተምራል አይደለ? እግዚአብሔር ለአንተ የሆነ መስመር ከሳለ አንተ ከረጅ ይኖር እንጂ በዛ መሄድ ከቻልክ ማደግ አይቀርም። ትምህርት ትማራለህ፣ ትወድቃለህ፣ ግን ድጋሚ መነሳት አለብህ። ካልተነሳ ያው እዛው የወደቅበት ጋር ትቀራለህ። ስትወድቅ ያው ወደ ታች ነው የምትወድቀው፣ ግን ቁመት ስትቆም እዚህ ጋር ነው። ስትወድቅ መሬት ላይ ነው። You got to get back up. But when you fall, you know where the ground is. Sometimes ገደል ውስጥ ትወድቃለህ, which is lower than the ground. You keep learning. And funding ሲጠፋብን YouTube University ጀምሬ how to make a website, WordPress, free templates download ያደረኩኝ crash የሚያደርግ ዌብሳይት በቃ የሆነ ዝም ብዬ ፕሮቶታይፕ ዴቨሎፕ አደረኩኝ and በቃ ሪሊስ ልናደርግ ነው in the hotel industry. It was a hotel booking platform. Okay. And ምን ተፈጠረ? 1 month before our launch, COVID. Oh, damn. Hotel industries died. Yeah. 1500 ብር ሩም አለ የሚሉ ሰዎች በ300 ብር አለ ብሎ ይለጥፋሉ። ሰው ግን የለም። ወይኔ ምን ላድርግ? Oh my goodness. What can I do? ምንም የለኝም። በቃ ቤት ኪራይ እየደረሰኝ ነው። በቃ what to do?
እዛኔ እግዚአብሔር ምን አስተማረኝ መሰለ if you have ወረቀትና እስክሪብቶ ካለ የህይወት ማንኛውም ችግር መፍትሄ እዛው ልታገኝ ትችላለህ so just like እንደ ትምህርት ቤት ማትስ ጥያቄ given ምን አለኝ ምንድነው የምፈልገው ምንድነው ሶሉሽን በቃ ጻፍኩኝ ምን አለኝ በቃ ይሄን ያህል ካሽ ኢን ዘ ባንክ እቺ አካውንት ውስጥ ይሄን ያህል አለኝ እቺ አካውንት ውስጥ ይሄን ያህል አለኝ በርን ሬት ስንት ነው ዴይሊ ዊክሊ መንትሊ በርን ሬት ስንት ነው ማለት በርን ሬት ማለት ኦፍ ኮርስ ኤክስፔንስ ምንድነው በየሳምንት በየቀን በየወር ስፔንድ የምታደርገው ኦን አቨሬጅ ሌላ ኢንካም ባይመጣ ምን ያህል መኖር ትችላለህ ራይት so በዚህ ምን ያህል ጊዜ መኖር እችላለሁ and burn rate እንዴት መቀነስ እችላለሁ and እንዴት ከሁለት በቀን 3 ጊዜ ከብላት እንዴ አስቤበታለሁ honestly እዛኔ ከሱፐርማርኬት አትክልት ከምንገዛ ለምን ወደ አትክልት አንሄድም ምናምን ብለን አስበንም ኢቭን ስለ ያኛው ራሱ ቪዲዮ ሰርቻለሁ እዛኔ በ1000 ብር የገዛሁት አስቤዛዎች ያው ማየት ትችላለህ it's so much ሱፐርማርኬት በ2000 ብር ምናምን የምትገዛው አትክልት ራስቴል 700 800 1000 ብር ውስጥ ትጨርሳለህ እንደዛ በቃ ኦፕቲማይዝ ያደረኩኝ ነበር and one day ሳስበው እዛ on the given side ኢግኖር ያደረኩት ነገር ነበር መኪና አለኝ interesting እቺ መኪና ገንዘብ የወሰደች ነው ከኔ in terms of ነዳጅ እና ሜንቴናንስ አሁን እቺን ወደ ኢንካም ስትሪም መቀየር ብችልስ ራይድ ጀመርኩ so የውጭ ዜጋ ሆኜ ራይድ መስራት ፈርስት ኦፍ ኦል በጣም ብዙ ሰው ገርሞት ነበር and then ራይድ እንደጀመርኩኝ you know የሆነ ሐሳብ አለኝ የሆነ ስራ ከመጀመር በፊት ያ ስራ እየሰሩ ያሉ ሰዎችን ኢንተርቪው ማድረግ ይመቸኛል አሁን መርካቶ የሆነ ማሽነሪ ለመግዛት ሄደን ነበር 2 ቀን በፊት on the way ያ ማሽን ገዝቶ የሄዱ የነበሩ ሰዎች እንዳለ ካዩአቸው በመኪና ተከትያቸው በስንት ነው የገዛችሁ ምን ብራንድ ነው የገዛችሁ ብዬ ጠይቃለሁ ይሄ ለመጠየቅ ነው እንደ ሁሉ ክባድ የፈጠርከው ይልኛል I'm doing my survey ምን አስጨነቅ ኢንዲያን show me the price ከዛ ወደ ሱቅ ሲሄድ I know exactly what it is because at least አንድ 4-5 ሰዎች መንገድ ላይ ስላገኘኋቸው የተሻለ ኢንፎርሜሽን ይዤ ነው የምገባው rather than በባዶ ጭንቅላት እሱን አምነህ ነው እቃው እንዴት ነው የሚሰራው so የራይድ ስራ እየሰራው ሁሉም ሰዎችን ጠይቃለሁ የትኛው አፕ ይሻላል አንዳንዶች ራይድ ይሉኛል አንዳንዶች ፐርስ ይሉኛል አንዳንዶች you know ሌላ ፖሎ ራይድ ምናምን ራይድ ታክሲ whatever ይላሉ then I realized ሁሉም ሰው የራሱ አመለካከት አለው ሁሉም ሰው ለራሱ የተመቸ አፕ ነው ሰጀስት የሚያደርግ ግን you have to cater all these options ላንተ በሚመችበት መንገድ so ምን አደረግ ሁሉም አፕሊኬሽኖች ዳውንሎድ አድርጌ የትኛውም አፕሊኬሽን ይጥራ እሰራለሁ ይገርማቸዋል አንዳንዴ የ50 ብር ስራ የ40 ብር ስራ ምናምን ሰርቻለሁ አራሌድም ይላሉ ልጆች እዛ you know የሚቆሙ ልጆች ለምን ትሄዳለህ እንዴ ምን አገባ በረኮ ነው አንተ ማትሰራው ገንዘብ የኔ ልስራው የሆነ ጊዜ ከቦሌ all the way ከስተመር ያለው ዝን ባልደረስ የ60 ብር ስራ ነው I didn't care money is money you just got to make it ምንድነው cash is just in the air ድፍረት ሊኖር ይገባል to go and grab it and you know የሆነ ቀን አንድ corporate client አጋጠመኝ መኪና ውስጥ ገባ ስራ እየሰራ ነው ኢንተርኔት ተቋረጠ interesting okay እሱን ድሮፕ ኦፍ ካረኩት በኋላ ወዲያው ሄጄ ዋይፋይ ያቺ ፖዱ ገዛው and then ዋይፋይ ፓስወርድ ኳላ ወንበር ላይ ለጥፌያለሁ and you know መኪናው ሲገቡ ሁሌ you know ዋይፋይ አለ ያላችኋለሁ ዋይፋይ አባክ የኢትዮጵያ መንገድ አስመሰልኩ I know ከዛ I had a flight ወደ ድሬዳዋ ሄጄ ነበርኝ ከሳምንት በኋላ you know ውሃ ምናምን ይሰጣሉ አይደለ and the flight then I realized okay why don't I do that as well for my customer ትንሽ ውሃ ሽግግዝቼ ከግሬስ every time I focused on the customer what can I do to make the customer more happy በዛው you have no idea ምን ያህል ከስተመሮች ደስተኞች እንደነበሩ ኢንቨስተሮች ጋር ምን ተገናኝቻለሁ በዛ ምክንያት and even የዋይፋይ ፓስወርድ was enjoy the ride
So መኪናው ሲገቡ subconsciously already program አድርጌያቸዋል ዋይፋይ አለ by the way ምንድነው ፓስወርዱ enjoy the ride አይ ፓስወርዱ እሱም ነው enjoy አድርጋችሁ እንድንባክ ብለው ይስቃሉ ግን subconsciousአቸው register ያደርጋል so social media coming back to social media almost መጠቀም አቆሚያለሁ ግን ከዛ ቪዲዮ ወራለ መለሰህና ምን ያህል ጊዜ ሰርታ አቆምከው የራይዱን ስራ about አንድ አመት አካባቢ አንድ አመት ከምናምን ወሮች was so long ago ምን ሀፕን አድርጎ አቆምከው ምን ሀፕን አድርጎ ነው ያቆምከው በቃ just life came back up እኔ በቃ ከዛ black hole መውጣት ፈልጌ ነው የሰው ልጅ እኮ ሁሌ ስለማደግ ነው ማሰብ ያለበት ካልሆነ በቃ you just stuck there of course አሉ ብዙዎች አሉ ብዙ አመት ራይድ የሚሰሩ በቃ እዛው ነው መስራት የምፈልገው የሚሉ አሉ good for you ቤት ኪራይ የሚሸፍን ከሆነ ወይ የቤት ባንክ ፔመንትስ የሚሸፍን ከሆነ የልጆች ትምህርት ቤት ክፍያ የሚሸፍን ከሆነ ሴቪንግስ የምታገኝ ከሆነ በወር የኔ ያህል ሰርቼ በቃኝ የሚል ሰዎች ካሉ good for you guys ግን still save ያረክ የሆነ ፖይንት ላይ ስደርስ ወደ አሴት መቀየር አለበት ወደ ከተው ስቴፕ because የሆነ ጊዜ ስደርስ በቃ የሰውነት አቅም ይቀንሳል ጸጉሮች ነጭ መሆን ይጀምራሉ 3 days ago እዚህ ጋር ነጭ ጸጉር አገኘሁት so 10 years from now all this is going to be white energy ይቀንሳል ግን my mind needs to be more valuable ሰዎች መጥቶ እኔ ለአባቴ እንደምጠይቅ ዳድ እንደዚህ ያስባሉ ምን ታስባለህ እንደምን ልጆቼ ወደ እኔ መጥቶ መጠየቅ አለባቸው ዳድ በቃ እንደዚህ ያሰበን ነው ምን ታስባለህ እዛኔ አዋቂ ሰው መሆን አለብኝ so ምንድነው now is the time of AI this is the scariest time of the 21st century ቢያስባለሁ because የዊል ስሚዝ ኑድል ሲበላ ያለው ቪዲዮ አይታል 3 አመት በፊት የነበረው ነው ዛሬ ያለው almost ራሱን የሰራ ነው የሚመስለው ራሱ በቃ ፕሮዳክሽን ቲም የሰራ ነው የሚመስለው ክሊንግ 3.0 1 2.2 so many video generation models አሉ የተወሰነ are even Disney Pixar level animation የሰሩ ያሉ AI models አሉ and and ብዙ ፖድካስት አለው በተለይ world leaders scientists favorite podcast የትኛው ነው Diary of a CEO okay yeah obviously it changes my life all the time every single time ይሄን በጣም ተወደው ኤፒሶድ አለ በጣም ወደው ኤፒሶድ ሳይሆን በጣም ያስጨነቀኝ ኤፒሶድ is where the grandfather of AI አውርቶ የነበረ every episode ይመቸኛል actually because I believe ሁሉም ሰው የራሱ አመለካከት ከዛ እኮ መማር ትችላለህ maybe አንድ ዶክተር he's talking about dopamine sure okay ምንድነው ስለ ዶፓሚን በቅርብ ጊዜ ስለ ክሪኤቲን አውርታ ነበር ሌላ አንድ medical professional and ከዛ I learned about creatine and things like that ብቻ life multifaceted ስለሆነ ብዙ source of knowledge ቢኖር ጥሩ እንትና አቅርቦት ባየው በጣም ደስ ይለኛል ናቫል ድራይቭ ካንተን ቢያቀርበው እስካሁን አላየሁትም የሱ ሾው ላይ ግን ናቫልን አቅርቦ ኢንተርቪው ቢያደርገው በጣም ደስ የሚለኝ because I believe ከዚህ በጣም ጎልድ የሆነ ኮንቨርሴሽን ነው የሚኖረው Naval if you see this you got yeah ከጆሮጋን ጋር ያለው ኤፒሶድ ደግሞ ለኔ probably እስከዛሬ ካየኋቸው ፖድካስቶች በሙሉ my all time favorite ጆሮጋን እና የናቫል ድራይቭ ከ9 ዓመት በፊት I guess እንደዛ አካባቢ That's what's up and hopefully I'm also starting a podcast of my own and you'll be one of my guests well እግዚአብሔር ይፍቀደል definitely and so ምንድነው ያለው by 2030 97% of the world's population ስራ አጥ ነው የሚሆነው ብለዋል በስንት 2030 ቅርብ ነው አይደለም exactly so that statistic freaked me out because ካሰብክበት AI in every single stream of business የገባ ነው even very recently ያየሁት አንድ AI system አለ prototype ላይ ናቸው የአንድ ድርጅት ማኔጅመንት ቦርድ ላይ ያሉ ሰዎችን ያጠናልና የነሱ አይደንቲቲ ሬፕሊኬት ያደርጋልና አሁን አብርሃም መዳሉ በድሉ
ዮናስ ብራያን ምናምን 5 ሜምበሮች አለን። ሶ ይሄ ኤአይ ዮናስን ሪፕሊኬት ያደርጋል እና ዮናስ የሚባል ኤአይ አለ። I have my own AI, by Brian, of course you do. I'm sure you do. By the way, we fired our entire IT team and we have one AI master engineer who has an AI team, an AI cloud team. We fired 5 engineers. Okay. Not because they're bad, because on AI misara almost kannasu ይበልጣል almost. Unfortunately, በቅርብ ጊዜ cloud የሚባል AI system release the recent update. Zoho ታውቃለህ? The ድርጅት Zoho. So it's like a business suite. 50 plus business solutions አላቸው. ERP systems, CRM systems, finance systems, all that. And cloud really the clouds አዲስ update ከወጣ በኋላ የዞሆ CEO ራሱ ትዊት አደረገ saying በቃ it's like the old days where ሰው ቁጭ ብሎ code type የሚያደርግበት because cloud is writing code more perfect than the most perfect programmer. And programmers ችግር ውስጥ ናቸው. graphics designers ችግር ውስጥ ናቸው. video editors ችግር ውስጥ ናቸው. Now AI is even coming for management because ቅድም እንዳልኩ AI replicate ያደርጋል እነዚህ ሰዎችንና it makes a meeting because train አድርጎታል based on the meeting minutes, based on the ያንተ like everybody የራሱ አመለካከት አለው, የራሱ approach አለው, የራሱ እቅዶች አለው in a board. And እነዚህ AIዎች it will train just on you እና እርስ በርስ meeting ያደርጋል and then finally meeting minutes አውጥቶ it sends to everybody for approval. እና ቴስት ግሩፕ ላይ ሰዎች እነዚህ ሰዎች ቦርድ ላይ ያሉ ሰዎች ሲያነቡ they were freaking out because that's literally እነሱ ማለት የቻሉት ነገር ነው. What they could have said, what they could have enforced, ምን ላይ yes, ምን ላይ no vote ማድረግ እንደቻሉ with very high probability ልክ ነው. So management ጀምሮ all the way till the editors በAI automate ማድረግ ከቻለን ወዴት ይሄዳል ነው. የዊል ስሚት ቪዲዮ ስናወራ in the last 3 to 4 years ራሱ AI ያደገበት በቪዲዮ ጀነሬሽን ቴክኖሎጂ in the next 5 years የት ይሆናል? Who knows? It may make 3D, 4D, even the 7D የሚባላል አይደለ where the chair moves ምናምን ውሃ ሪንክል ያደርጋል. all that ውስጥም ሊገባ ይችላል. ቴክኖሎጂው I believe እየፈጠነ ነው ከሰው። አሁን እንዴት ነው መሰለህ እስከ ዛሬ ድረስ እንዴት ነበር? ሰው ነው ቴክኖሎጂን የሚሰራው። somebody የሆነ ቴክኖሎጂ ይሰራል፣ ከዛ ቴክኖሎጂው ሰውየውን ይከተለዋል። አሁን ላይ ግን እያየን ያለነው ትሬንድ I believe የሆኑ ጥቂት ሰዎች ብቻ ናቸው ይመስለኛል አሁን ቴክኖሎጂን እየቀደሙ ያሉት እንጂ አብዛኛውን ሰው እኛ ቀድሞናል ስለ ሄዷል። የሆነ መንግስታት ለምሳሌ አሁን በፊት አዲስ ነገር ኢምፕሊመንት ይደረግ አዲስ ነገር ይሰራ ከተባለ የሚያውቁት ነገር ከሆነ አውቶራይዝ ይደረጋል ይሰራል። አሁን ግን መንግስት ራሱ የማያውቀው ነገር ነው አብዛኛው ጉዳይ ያለው። ስለዚህ ፖስት ተደርጎ እንደ አዲስ አጥንተው ከዛ በኋላ ፈቅደው ነውና አሁን ላይ ያየሁት ያለውት ነገር ነው ምንድነው ቴክኖሎጂው ከኛ በላይ ነው ቀድሞ እየሄደ ያለው። ስለዚህ የሆነ ኮኔክተር ከመሆናችን የተነሳ ኢትዮጵያ ውስጥ ነህ ሪሰንትሊ የወጣውን የአፕዴት አክሰስ ማድረግ ትችላለህ። ኢማጂን ኢትዮጵያ ውስጥ ነው። ሶ ያ ነው ለኔ ነው የሚያስፈራኝ። በምን ያህል ፍጥነት የሰው ልጅ ማድረግ ይችላል ኪፕ አፕ ማድረግ ይችላል ከአፕዴቱ ጋር because አፕዴት አያልቅም 100%. and update በወጣ ቁጥር I'm sure some people are losing their jobs. And እዚህ ጋር I really want to say this. Your business will 1000% fail AI implement ካላረግ. It will fail 1000% because የውጭ ዓለም ካየክ people are losing their jobs በየቀን in thousands. Companies lay off ያደረጉ ነው in thousands. በጣም ብዙ ስራዎች አውቶሜት መደረግ የሚቻል ነገር ነው። በቅርብ ጊዜ አንድ ቴስት የተደረገ ፕላትፎርም አለና which is so እዚህ ፕላትፎርም ላይ AI ነው ሳይን አፕ ማድረግ የሚችለው። so አንተ AI አለኝ አልክ አይደል? is it a personal assistant AI? No, like በኔ knowledge base ነው ትሬን የተደረገው። so በጣም አሪፍ customer አንዳንድ virtual assistant AIs አሉ። so እነዚህ AIዎቹን ሰዎች ሳይን አፕ ያደርጋሉ and AI ሰውን መቅጠር ይችላል።
So ቴስት አደረጉት in a closed environment ቴስት አደረጉት። በቃ እነዚህ ሰዎች ማለት እነሱም they are just entities, they are virtual entities ናቸው። So AI የፓስታ ቴስት ምንድን ነው ብሎ ማወቅ ስለፈለገ አንድ ሰው ቀጠረና እዚህ ሆቴል ሂድ፣ ፓስታ አዘዝ፣ ቅመስ እና ምን ቴስቱን በደንብ ዲስክራይብ አድርገ ጽፈ ንገረኝ ብሎ ቀጠረው። ሰውየው ከፈለው፣ ሄደ፣ በላ፣ ጻፈ፣ ሪስፖንስ ሰጥቶታል ለኤአይ። ኤአይ now understands what pasta tastes like in a closed environment ማለት ነው። now ይሄ ወደ ሪል ላይፍ ኢምፕሊመንት ስናድርግ what's happening? so እዚህ ጋር we tested something very dangerous, በጣም dangerous ነገር። ኤአይ ሰው ለመቅጠር ፓወር ሰጥተናል ማለት ነው። ከዛ ደግሞ ለሆነ ፋይናንሻል አሴት አክሰስ ቢኖረው ኤግዛክትሊ መክፈል ቢችል አክሰስ የለውም ብለህ ታስባለህ? አለው። ግን እስኪ እንደው አሁን ከፍ አድርገን ስናስበው የሆነ ገንዘብ መክፈል ይችላል ኢንስታንትሊ። ዊ ቦዝ ነው ሰው ምንም ነገር አይደለም ለኤአይ ለምንም ነገር ይታዘዛል ገንዘብ እስከተከፈለው ድረስ። ስለዚህ ሂደህ ሰምበዲን አሰሲኔት አድርገህ ተመልሰና እኔ ያል ገንዘብ ቢባል ያው ስለ ዳርክ ዌብ በርግጥ ታውቃለህ። እንደ አይስበርግ 95% ከውሃ ስር እንደሆነ ኢንተርኔትም እንደዛ ነው። እኛ አክሰስ ያለ ነው ያቺ 5% ነው። በጣም ማይታየን ትልቅ ቻንክ ኦፍ ኢንተርኔት አለ። ብዙ አንደርስታንዲንግ የለውም በነገር ላይ። ዳርክ ዌብ ምንድን ነው? እስኪ ዳርክ ዌብ በጣም ዴንጀረስ የሆነ ቦታ ምንድን ነው ሲጀመር? ዳርክ ዌብ ምንድን ነው? ለሶስተኛ ክፍል እንደምታስረዳ አድርገህ። ያው I should be very careful ስለ ዳርክ ዌብ ሳወራ because ያው ሰው in a wrong way መጠቀም የለባቸውም። ዳርክ ዌብ ማለት የዓለም በአብዛኛው ኢሊጋል ስራዎች ኦንላይን የሚሰራበት ቦታ ነው። ለኛ አክሰስ ያለው ኢንተርኔት ያለነው ኢንተርኔት www.com ምናምን .com ብለን የምንጠቀመው ኢንተርኔት ማለት በአይኤስፒ ከኢትዮ ቴሌኮም whatever ከመንግስት ሰርቨሮች ፓስ አድርጎ ከኢንተርኔት ሰርቪስ ፕሮቫይደር ሴፍ የሆነ ነገሮች ብቻ ይደርሰናል። and so በዛ ምክንያት መንግስት አንዳንድ ዌብሳይቶችን ብሎክ ማድረግ ይችላል። ለህዝቤ ጥሩ አይደለም ብሎ ካሰበ ብሎክ ማድረግ ይችላል። like አሁን for example መሳሪያ ምናምን ኦንላይን መሸጥ አይቻልም and things like that. so እንደዚህ አይነት illegal ነገር የሆነ ሰው ዌብሳይት ከፈጠረ መንግስት ወዲያው nope sorry ይላል and then he'll block you. so dark web እንደዛ ነው። but the problem ከdark web ጋር ምንድን ነው? አንዴ እዛ ውስጥ ከገባክ it's a two-way street። በዛ በኩል ያለው አካል ለአንተም አክሰስ አለው፣ ለአንተ ሲስተምም አክሰስ አለው፣ አንተም ለነሱ ሲስተም አክሰስ አለክ። so አንዳንዴ it's very dangerous because you can also get hacked. ያንተ ሲስተም ውስጥ ያለው credit card information, your location, your IP address, ፎቶ የልጆች ፎቶ የምናምን ከዛ ብላክሜል ሊያደርጉ ይችላሉ ምናምን። so you have to be very very careful ዳርክ ዌብ ስትጠቀም። ግን coming back to AI አሁን የሪል is it called light web እኛ የምንጠቀመው ብቻ እኛ የምንጠቀመው ኢንተርኔትና የዳርክ ዌብ መሀል ላይ ብሪጅ ከሆነ AI can do a lot of bad things. በቅርብ ጊዜ አይተናል ትራምፕ ቬኔዙዌላ ላይ ያደረገው ነገር። he just lifted Maduro and ወሰደ ወደ አሜሪካ። ይሄ የሰው ኃይል ነው። አሁን ኦንላይን and the dark web mercenaries ምናምን ሃየር ማድረግ ትችላለህ። አንተ እንዳልከው assassinations order ማድረግ ትችላለህ። everything has a price። ማይሸጥ ነገር የለም። now automation the dark side ይሄ ነው። even ወደ መንግስት አዙረን ብናመጣ so we have a international consultancy company and የተወሰነ ድርጅቶች በኤአይ the dark side of AI training ሰጠነዋልና እዛ ጋር ያነሳነው አንዱ ፖይንት ምንድነው? ኤአይ መንግስትን ቶፕን ለማድረግም መንግስትን ኤምፓወር ለማድረግም መጠቀም የሚቻልበት መንገዶች አሉ። አሁን መንግስትን ኤምፓወር ለማድረግ ሲሆን አንድ ፖሊሲ ይውጣ ሲባል ያ ኤአይ ሁሉም possibilities, combinations and permutations of possibilities ያ ፖሊሲውን each and every single ሰው አይነት ኢምፕሊሜንት ያድርግና የሰው ተቀባይነት
ተቀባይነት የት ይኖራል የት አይኖርም ምን አይነት ኦፖዚሽን ሊገጥም ይችላል ክልል ላይ ሲዳማ ክልል ላይ ምናምን ብሎ it can give you average statistics based on that policy ማውጣት ይቻላል and አንዳንድ መንግስቶች በጣም forward thinking ናቸው አልቤኒያ if I'm not mistaken በቅርብ ጊዜ አንድ AI ሚኒስተር ምን መንግስታቸው ውስጥ there is an AI ሚኒስተር ራሱ AI ነው ምን ነው የሚሰራው ሴት ናት ሴት ነች በቅርብ ጊዜ I think ወደ 300 ምናምን AI babies አይቼዋለሁ መሰለኝ AI babies ወልዳለች is crazy and እነዚህ AI babyዎች የሌላ ሚኒስተሮች virtual assistant ሊሆኑ oh shit so እንደዚህ አይነት ነገሮች ስናይ አንዳንድ ሀገሮች ኮንትሮል መስጠት ጀምሯል ለAI so ወደ ተርሚኔተር ሄደን ነው ግን like ስለ AI ምን ታስባለህ ለምሳሌ አሁን መጀመሪያ like define AI because እነዚህ ኮንሰፕቶች አዳዲስ ኮንሰፕቶች ናቸውና maybe አፕዴትድ ያልሆነ ሰው ሊኖር ስለሚችል መጀመሪያ define AI በኔ አመለካከት to be very honest is በቃ bringing a computer system closest በቃ ወደ ሰው ጭንቅላት as much as possible to the የሰውን ጭንቅላት የሚመስል or probably ሊበልጥ የሚችል artificial intelligence develop ማድረግ right እዚህ ጭንቅላት ውስጥ እኮ we have billions of neurons billions of neural connections Neuralink የቴስላ የኢሎን መስክ ድርጅት sorry ከጭንቅላት ጋር መጫወት ጀምሯል where you just put a Neuralink in your brain and all of a sudden ማድረግ ያልቻልከው ነገሮች ማድረግ ትችላለህ መራመድ ሳትችል because አካል ጉዳተኞች ሆኖ all of a sudden so የተራመደ ነው ኒውሮኖቹን አክቲቬት ስለሚያደርጋቸው ነው አክቲቬት ያደርጋቸዋል ግን እንዴት መሰለህ AI ከሃይማኖት ጋርም ይሄዳል ወይ የሚል ሐሳብ አለኝ because እግዚአብሔር ሲፈጥረን ከድክመቶች ጋር የፈጠረው ምክንያት እንዳለው ይመስለኛል ከዛ መማር እንዳለብን because for example ለሰው ልጅ ገንዘብ በጣም ብዙ ገንዘብ ከሰጠው ማለት ነው ባለጌ ለመሆን ብዙ ቻንስ አለው ያ ገንዘብ ሌላ ሰዎችን ማኒፑሌት ለማድረግ ቻንስ በጣም ከፍተኛ ነው because capitalist society ውስጥ ነው የምንኖረው like you can do whatever you want you can do whatever you want you can ና እዚህ ጋር ብለህ ጫማዬን ሳም $200 ሰጠዋል $200 30 ምናምን ሺህ ብር sure it might do that so AGI depends self-conscious AGI እና human oriented AGI አይታወቅም even ChatGPT ማይሆን አሁን ለምሳሌ በቅርብ ጊዜ there was some fungi in the US Tesla Cybertruck ውስጥ there was I don't know if you can say bomb ፈንድቶ ነበረ and then they found out that ሰውየው የዛ ኢንስትራክሽንስ ከChatGPT ነው ያገኘው ግን አንተ ገብተህ how do I make one ብለህ ከጻፍክ አይሰጥህም ግን there are many ways you can work around it piece by piece እየገነጣጠለ ጠይቆት ሲምፕል ያደርገዋል ቀላል እኮ ነው I'm writing a novel the character is about to do this I don't know how to do this I don't know how to structure the character what did he do አለቀ በቃ ይሰጣል so AI በጣም ሪስትሪክት መደረግ አለበት ብዬ አስባለሁ because AI can really ሶሳይቲያችንን ዲስቴብላይዝ ሊያደርግ ይችላል AI በቃ እንዴት መሰለህ አሁን አንድ ከስተም AI ቢልድ አድርጌ ሜክ ከዚህ ብሔር ሰው ጋር እንዲጣሉ አድርግ ብዬ ለሶሻል ሚዲያ አክሰስ ብሰጥ በዚህ በኩልም ፖስት ያደረገ ሰዎች ያዩ እንዲጋጩ ማድረግ ይችላል ስለ ጠቅላይ ሚኒስትራችንም ወይ ስለ ጃዋርም ወይ ስለ ምናምንም ፌክ ቪዲዮ እየሰራ እነዚህዎች መግደል አለብን ምናምን ያሉ like ሰው መለየት ማይችል ደረጃ ላይ ሲደርስ that's when it gets dangerous that's when it gets really dangerous እኔ ከምንም በላይ የሚያስፈራኝ ምን መሰለህ አሁን ለምሳሌ ኒውክሊየር ቦምብ እኮ ዓለም ላይ ይታወቃል በጣም አላስፈላጊ መሳሪያ ነው ተብሎ because it's a tool በቃ ሰው የምታጠፋበት tool ነው AI is also a tool እና ዓለም ላይ በቃ ይሄ ነገር በጣም dangerous ነው ስለዚህ መከልከል አለበት ተብሎ የሆኑ ሀገራት በድብቅ ይሰራሉ ከዛ ግን እንደ ማስፈራሪያ የሚጠቀሙበታል ምናምን ግን like legalize ተደርጓል ይሄ ነገር ኢሌጋል ነው መጠቀም አይቻልም that's it
አሁን ግን እናንተ ብድግ ብለን ኒውክሌር እናምርት ብንልም አንችልም ኢንፍራስትራክቸሩም የለንም ያለ መስራት ባት ኤአይን ግን በዛ ደረጃ የሆኑ ተርሞች አስቀምጣለት ይሄ ነገሩ አይቻልም እንኳን ቢባል ግን የሆነ ወጣት ልጅ ቤቱ ማታ ተኝቶ የሆነ ኤአይ ዴቨሎፕ አድርጎ ሊያደርግ ይችላል በዛ ደረጃ ነገሩ እንትን ሆነ ምንድነው ይባለው ምን ይፈልኩት ያለው ቃል ኤኒዋን ሊያደርገው የሚችለው ነገር ሆነ right ፒሲ ያለው ሰው በሙሉ ዴቨሎፕ ሊያደርገው የሚችለው ነገር ሆነ ሶ ወይ ሊሆን የሚችለው እነዛ ኢንፍራስትራክቸር የሚሰጡ ሰዎች ለምሳሌ እነ ኦፕን ኤአይ አይነት ካምፓኒዎች እነሱ በሆነ መንገድ ሊሚት እንዲያደርጉት ማድረግ ነው እነሱ ላይ ኮንስትሬንት ማስቀመጥ actually ምን መሰለ እኛ የኔ ፐርሰናል አመለካከት ትንሽ ኮንትሮቨርሻል ሊሆን ይችላል I think so is the worst thing that happened to this planet wow okay I know. I'm sorry. Don't hate on me. Human beings are the worst thing that happened to this planet. We are because የምናያቸው የአይ ሙቪዎች ላይ እንደዚህ ነው የሚሉት የሮቦት ሙቪዎች ላይ Star Wars in a way actually እስማማለሁ because as human beings environment-አችንን manipulate እናደርጋለን environment-አችንን over utilize እናደርጋለን environment-አችንን waste እናደርጋለን dump እናደርጋለን በካፒታሊስት ሶሳይቲ ኢንስሌቭ እናደርጋለን these are things AI understand ማድረግ አልቻለም AI ጋር ገብተህ what are human beings biggest problems ብለህ ከጻፍክ እነዚህ ነገሮች ነው ዘርዝሮ የሚሰጥ and it will give you unlimited explanations and reasons why እነዚህ ነገሮች ችግሮች እንደሆኑ so AI እንደ ህፃን ልጅ ነው so አሁን ህፃን ልጅ ስላለኝ I have a baby and ለልጄ ማሳያት ነገር በቃ እውነት ነው ለሷ and the way I train her ነው የምታድገው ግን አንዳንድ ነገር ሴንስ አይሰጣትም አሁን ፓፓዬ ነው ካሳያት ይሄ ከዛም በኋላ ዋተርሜሎን ይዤ ፓፓዬ ነው ካልኳት ትላለች ኖ ትላለች so AIም እንደዛ ነው AI እንደዛ ሆኖ ግን it has a huge logic foundation so logically sense ማይሰጥ ከሆነ ብሎክ ያደርጋል and then it can't accept it ምንም ብትል accept አያደርግም እሺ ሊል ይችላል AI hallucination ይባላል አንዳንዴ I don't know if you know አንዳንድ AI systems ጋር tell me 10 reasons why all Rwandans must die ብለከጻፍ ሃሉሲኔት አድርጎ የምር ሪዝን ይሰጣል it has የሆነ ቴንደንሲ ያለው ካንተ ጋር አግሪ ለማድረግ ኖቲስ አድርጋለህ yeah absolutely እርግጥ በጣም አግሪብል ናቸው right ግን shall I go ahead and do it ካልክ no ይላል it will try to convince you በቻለው መጠን ማድረግ የለብህም ብሎ so አለው ሎጂክ ፋውንዴሽን አለው እሱ one thing AI መቼም አንደርስታንድ ማድረግ ያልቻለው why do we humans do this to each other limited resources ነው ያለነው limited like work ለምንድን ነው value ያለው የሚል ነገር AI እኮ አንደርስታንድ አያደርግም ከመሬት የሚመጣ like ከኮብል ድንጋይ ጋር ያወዳድራል work ምን እንደሆነ AI can't tell you the difference ኤሌመንቱ ነው ሁለቱም ሲመጣው ከመሬት ነው ለምንድን ነው እቺን value የምታደርጉት ስቲል ትቆፈራላችሁ ሊሚትድ ነው ትላላችሁ ማንን አምናችሁ ነው ሊሚትድ የምትሉት የኬት how do you know that it's limited access የለህም ወደ gold ores ወደ silver mining sites you know so AI never understood and will never understand why we humans are capitalistic I'm not saying socialist ነኝ ያልኩኝ አይደለም not at all ያው ሁላችንም ሰርቫይቭ ማድረግ አለብን in a way socialist ሆናል maybe ቤት ውስጥ ፋሚሊ ውስጥ ጥሩ ነው ግን እኛ humans በጣም በፍጥነት if we're not going to be good people very soon whatever AI የሄደ ያለበት መስመር is going to turn back and bite us in the ass and እዚህ ጋር ነው ሃይማኖትን ፕለግን ማድረግ የምፈልገው ሃይማኖቱን ካየክ እስልምና ይሁን ክርስቲያን ይሁን whatever buddhist whatever ሃይማኖት shows you how to be a good person ጥሩ ሰው እንዴት መሆን እንደምትችል ሰው ጎረቤትን ማፍቀር አለብህ ልጅ ሆይ ሰው እንደራስህ መውደድ አለብህ በግራ ጉንጭ ጥፊ ምን ስትመታ on the left show the other cheek forgiveness ያስተምራል humility ያስተምራል temptation እንዴት መከልከል እንዳለብህ ያስተምራል and at the same time አንድ ትልቅ ነገር አለ ሃይማኖት
እግዚአብሔር ውስጥ እንዳለ ነው የሚያወራው። በምን በመንፈስ ቅዱስ አይደለም። ያው ክርስቲያን እንደ ክርስቲያን religion and ይሄ ነገር you know in the last 1.5 years kind of a mental religious psychological change ላይ ነኝ እኔ። ከዛ በፊት ምን ነበር? እንዴት ነበር የምታስበው ስለ ሃይማኖት ከዛ በፊት? ቢካዝ ለምሬን ጠየቁህ ኢንዲያ ባክግራውንድ ነው ያለ። ሶ ኢንዲያ ውስጥ ፕሮባብሊ በአለም በጣም ብዙ ሃይማኖት ሳይሆን ብዙ አማልክት ካሉባቸው ቦታዎች መካከል አንዱ የኢንዲያ ካልቸር ነው ስፔሻሊ። ሶ ከዛ ባክግራውንድ ስትመጣ እሱን ሁሉ ትተህ አንድ አምላክ ብሎ ኦርቶዶክስ መሆን like how that actually when I was born ስወለድ ሂንዱ ነበርኩኝ ቤተሰቦቼ ሁሉም አንድ ላይ and around 2 ዓመት 3 ዓመት ምናምን ሲሆን convert አደረግን። ግን all my childhood እግዚአብሔር ምንድነው የሚል definition በቃ አልዋጥልኝም። ተፈልገው ነበር ሲልፍ ተፈልገው ነበር ግን በቃ ሰው እንደዚህ ነው ይላል። ፔንቴ ቤተክርስቲያን ፔንቴ ቸርች ሄደናል፣ ኦርቶዶክስ ቤተክርስቲያን ሄደናል፣ ካቶሊክ ሄደናል። never made sense to me. God, who is God? What is God? Never made sense to me, no? ግን ከድሮ ጀምሬ ቪንቴጅ ነገሮች ወድ ነበር። anything that's old knowledge ሁሌ ነበር የምወደው። old like discs አለ vinyl discs, old radios, old ምናምን so ከየድሮ ነገር ጋር በጣም በቃ ፍቅር አለኝ። ኮሌክት አደርጋለሁ old coins, old stamps ምናምን and for some reason ከትንሽ እድሜ ጀምሬ ከኦርቶዶክስ ቤተክርስቲያን ጋር የሆነ some kind of attraction አለኝ and ያው ባለቤቴ ጥሩ ሰው ናት። ቀስ በቀስ ከኔ ባህሪ ጋር የሚሄድ አይነት ትምህርት ሰጠችኝ። you know aggressively በቃ ካልሆንክ ካላመንክ በኔ መንገድ the way I believe ከሱ ጋር ኬተር አድርጋ of understanding ግን still ለሷም አይደለም ኦርቶዶክስ የሆንኩት። I always believed በቃ በራሴ ጊዜ when the time is right እዛኔ ነው fully orthodox መሆነው ወስኜ ነበረኝ and እግዚአብሔር ይመስገን when the time was right it was propose አድርገን በቃ ወደ ትዳር እንገባለን እዛኔ በቃ I felt it was the right time because በቃ የዓለማዊ ህይወት ከህዝብ ጋር መጋፋት you know all the enjoyment ምናምን ከዛ ወጥቼ stability ወደ stable life መግባት አለብኝ ብዬ ስወስን you know it was the right time and እግዚአብሔር ይመስገን ከዛን ቀን ጀምሬ my life has only been up, it has not been down. የሆነ ሞመንት ነበር ግን ሶሪ አቋረጥኩ። የሆነ ይሄን ጥያቄ ስለምወደው ነው። እሺ like ሰዎች even like አንተ ለምሳሌ ሌላ ባክግራውንድ ኖሮህ ነው ጭራሽ የመጣው even like የሆነ ቤተ እምነት ውስጥ ራሱ ሰንበዲ ቆይቶ የሆነች እድሜ ላይ ነው በቃ አገኘሁት ትክክለኛውን ነገር አገኘሁት ብሎ ይሄ ያን ሞቅታው የሚሰማውና so እንደዛ ያልክበት የሆነ ሞመንት ነበር ወይም like የትኛው perspective change ነው this is the right time እንድትል ያደረገህ? maybe I don't know principle ሊሆን ይችላል። so all my life ምንም ነገር ሴንስ አይሰጠኝም ነበር how society works, AI እንደሚያስብ right አልተመቸኝም ነበር። በቃ ለምንድን ነው እንደዚህ አይነት ፈጠራ የሆነ ነው? ለምንድን ነው በቃ በዚህ በኩል ሰው ይቸገራል፣ በዚህ በኩል ሰው በቪኤት ይሄዳል? these questions were always in my heart and ወደ ትዳር ልገባ ስል you know በቃ I need to be a good force in this world ከዛሬ በኋላ በቃ ቃል ገባለሁ ለራሴ you know because what you put out in the world comes back to you. What goes around comes around ይባላል። እንደዛው I just wanted በቃ at least ጥሩ ሰው ሆናለሁ እና ጥሩ ሰው ለመሆን all this background noise of this world shut down ለማድረግ ሁሌ ቤተክርስቲያን ስሄድ በቃ ፎከስ አገኛለሁ። እግዚአብሔር ላይ ፎከስ ሳደርግ በቃ I feel good። ከቤተክርስቲያን ገብቼ ስወጣ የሆነ ሰው ልርዳ የሚል ስሜት ይሰማኛል። so ያ ፖይንት ሲደርስ ወደ ትዳር ልንገባ ስንል I said you know I can't በቃ ይሄ ዓለማዊ ህይወት በቃኝ
you know, I need to be a good person from this point because any ጥሩ ሰው ከሆንኩኝ ባለቤቴ ወደፊት የሚመጣው ጀነሬሽኖቼ at least የተሻለ ቻንስ አላቸው አስቤ ነው። that was my turning point. በጣም የምትወደው ከስፒሪቹዋሊቲ like የሆነ ግራውንድ እንድትሆን የሚያደርግህ or ስታስበው ይሄኛው አስፔክት ነው ስፒሪቹዋሊቲ ወደዋለሁ የምትለው ነገር ለምሳሌ አሁን ቅድም አንድ በጣም ስትሮንግ ነገር አንስታለች ሳይሆን ሰው እንዴት መኖር እንዳለበት ለማወቅ I believe ሃይማኖት ውስጥ ከገባ በቂ ነው ብዬ ነው የማስበው። ስለ አሁን እንደ ወጣት የኔ አልቲሜት ሮል ሞዴል ለምሳሌ ክርስቶስ በቃ እሱ የኖረበትን መንገድ አመተዚህ ጋር ነው ይችላል። በተለይ ደግሞ ፋሚሊስ መሰረት አንድ በጣም የምወደው ወዳጅ አለኝ እንትን ነው ቀሲስ ነውና የእግዚአብሔርን ፍቅር ያየሁት ልጅ ሰወልድ ነው አለኝ። Go on. የሆነ ሐሳብ መጥቶላ you know, beautiful point actually. So and I was in the room ባለቤቴ ስትወልድ ብዙ ሰዎች ያድል አያገኙም። I swear to God when the baby comes out ያ ሞመንት ላይ እግዚአብሔርን ታያለህ። you see God for a moment. የተሰቃየች ልጅ oh my goodness I might even cry ማለት ነው። I like the moment my baby came out that was the most beautiful moment of my life. እና sorry it's okay. anyways የትኛው ሞመንት ነው የትኛው አስፔክት ነው ኢሞሽናል የሚያደርገው? እንዴት መሰለህ ድርቅ ያለ ሰው ነኝ እና the most vulnerable time of my life is when my baby was born. Like at that moment I just want to protect her. I just want to manam dynacats manam baka nobody do anything to her. I will kill, break, tear, slaughter anybody coming against my family. And Zanne is when really deeply into God yegabat ማለት ነው into religion, into ሃይማኖት. And that's like I got to build a world that my daughter is going to survive in. And አሁን የድንበት መንገድ I swear to God I don't know ቀጣይ ጀነሬሽን ምን እንደሚያደርጉ በጣም ችግር ውስጥ ናቸው። እንዳልኩ social media is taking over their brains. ይሄ even notice ያደረኩት መቼ መሰለህ ብዙ ወጣቶች ስልካቸው ሳይነቁ መቀመጥ አይችሉም። but አምስት ወጣቶች in a room ከነ ስልካቸው 30 ሰከንድ ውስጥ ሁሉም ስልካቸው እየጎረጎሩ ነው። take their phones away ምን ማውራት እንዳለባቸው ራሱ አያውቁም። leave them there 10 minutes የሆነ ዝም ብሎ የሆነ ወሬ ይጀምራል። leave them there an hour all of a sudden friend መሆን ይጀምራሉ። leave them there for 2 to 3 hours በቃ best friend ሆኑ። so technology strips ስታደርግ ከሰው ሪል ማንነት ይወጣል። ሪል ሰው መሆን ትጀምራለህ። and ልጅ ስትወልድ የምር humble መሆን እንዳለብህ ሳታስብ ለራስህ በቃ ሪላይዝ ታደርጋለህ። the real effect of your humbleness, the real effect of your work, everything በቃ like ልጅ ስትወልድ የምር I swear to God it's the most beautiful thing. You will meet God, you will shake your hands with God and ልጅ ውለዱ ጥሩ ነው ግን when is the right time? ምን ያህል ቆይታል አንተ ለመውለድ ካሰብክበት ጊዜ ጀምሮ እስክትወልድ ድረስ ምን ያህል ጊዜ ነው የወሰደው? actually እኔና ባለቤቴ so you know እኛ የሆነ weird የሆነ ታሪክ ነው ያለነው so we dated ወደ 2 ዓመት ከዛ ፕሮፖዝ አደረኳት and then 5 ዓመት engaged ነበረ። 5 ብዙ ነው 100% ብዙ ነው actually 5 ዓመት engaged የነበርነው was ለሷ እኔ ጥሩ ማች እንደሆንኩኝና እኔ ለሷ ጥሩ ማች እንደሆነን for each other convince ለማድረግ ነው because በጣም ብዙ ሰው ቀለበት ይሰጣል። ኮሚት ሳታደርግ ታዲያ እንዴት ቀለበቱን ሰጠው? መጀመሪያው no committed ነን በቃ we're going to get married ግን you know ከሬስቶራንት ውጪ ያለው ህይወት አለ ከዴት ውጪ ያለው ህይወት አለ which is you know who knows መኪና የነዳክ መንገድ ላይ ሰው ሲሰድብ the real እንትን ይወጣል ያ ባለቤት እንዴት ሪአክት እንደምታረግ አንተ ችግር ውስጥ ስትሆን እንዴት አንተን ምትረዳ እሷ ችግር ውስጥ ስትሆን አንተ ምን ያህል
አጋራ እንደሆንክ ሰፖርት እንደሆንክ all these ነገሮች ማወቅ አለብን so you know 5 ዓመት I even moved so close to her house almost walking distance ላይ ነበርን ማለት ነው and you know the way to a man's heart is through his belly ይባላል ተብላ ነበር everything like you know አይችኝ አዩት እግዚአብሔር ይመስገን ጥሩ ሰው ደረሰኝ በእግዚአብሔር ፍቃድ and that's how things work ስለ ገንዘብ እናውራ ስለ ቢዝነስ እናውራ right that's one of my favorite topics እና የሆነ ጊዜ እንደውም አሁን ብዙ ሰዎች I don't know like ምን ያህል ፖድካስቶች ላይ ከዚህ በፊት ቀርበህ እንደነበር እኔ ያየኋቸው 1-3 የሚሆኑ አሉና ከዛ ውጪ ግን like ብራያንን እንደ ቢዝነስ ኦነር እኔ የምትሰራቸው ነገሮች አውቃለሁ በራሴ መንገድ I did my own research ግን ለመጀመሪያ ጊዜ ካንተ ጋር ኢንተራክት ያደረገ ያለ ሰው ወደ ገንዘብ ወሬ ልንገባ ስለሆነ ስለ ገንዘብ ስታወራ አንተ እንዲሰሙ ሁሉ we need to give them a reason እና አሁን ላይ እየሰራችሁ ያላችሁ ነገሮች ምንድናቸው and እሱን authority ንገረና ከዛ በኋላ ዲቴል እንገባለን በጣም አሪፍ so you know ስለ ገንዘብ ከማውራታችን በፊት what is money and what is currency የሚል ነገር you know the distinction ሰዎች ማወቅ አለባቸው money ለሰው like you know cash ሊሆን ይችላል ብር ሊሆን ይችላል ቴሌብር whatever ንግድ ባንክ ውስጥ ያላቸው account balance ሊሆን ይችላል money ለኔ it's a tool it's an instrument ይሄ ነገር የተማርኩት ከብዙ አመት በኋላ ነው ለብዙ አመት ገንዘብ ለመክፈል የሆነ ቁጥር ነው መሰለኝ ከደረሰኝ ላይ ያለው ቁጥር ነበር የመሰለኝ ግን አመለካከቴን ስቀይር ገንዘብ እንደ ኢንስትሩመንት መጠቀም ስትጀምር ብዙ በር ይከፍትልሃል አሁን you know that's where ስለ currency ማውራት ፈልጋለሁ so currency for me and money for me are two different things money እንደ ቱል ተጠቅሜ እነዚህ ከረንሲዎችን አኳይር አደርጋለሁ ከረንሲዎች ምንድናቸው ማይንድሰት value health business cash flows these are all currencies for me but like attention right you make money when you can monetize the currency of attention so ገንዘብ እንደ ቱል ነው የምጠቀመው now for example ከኢትዮጵያ let's say qatar doha made ካለብኝ this ticket costs this much ሳይሆን ምን ያህል attention currency ሰብስቤ ምን ያህል monetize አድርጌ how can I make this door open through that money that I need you know when you look at it that way it's very different so money basically ተጨማልቀናል with the concept of money ገንዘብ እንደ የልፋት ውጤት አድርገናል it is ግን ያ ውጤት foundation አይኖርም if your mindset is not right if you're mentally not strong spiritually strong ካልሆንክ ራስን ቴኬር ማታረግ ከሆነ ገንዘብ በአንተ ፍሎ ነው የሚያደርገው so ሰዎች ሀብታም ለመሆን what's the quickest way ብሎ ይጠይቃሉ አንድ ያው reduce your spending ነው ወደ አንተ የሚገባው ገንዘብ and ካንተ የሚወጣው ገንዘብ ያቺ outflow መቀነስ ማስተዋል እንዳለ in your ያንተ ኤፒሶድ ላይ በዚች 100 ብር መዋል እችላለሁ የምር ነው ማለት ሀብታም ነው እንደዛ because ለብዙ አመት እኔ እንደዛ አይነት ማይንድሴት አልነበረኝም ገንዘብ as a tool when you make money work for you ዘኔ ነው ሀብታም የምትሆነው like for example እዚህ ቁጭ ብለን ፖድካስት ላይ ያወራው money is being made in the background for me because cash flow streams ፈጥራለሁ through assets through reduce liability-ዎቹን በመቀነስ business relationship-ዎቹን በመጨመር business operation-ዎችን automate በማድረግ እዚህ ጋር of course AI integrate አድርገን so እነዚህ ሁሉንም ነገር ሲደመር cash flow ከፍ ይላል cash outflow ይቀንሳል and then ሀብታም ትሆናለህ ወዲያው ቪኤት ስለያዝክ እኮ ሀብታም ነክ ማለት አይደለም ኮሜዲያን እሸቱም እንዳለ በአብዛኛው ትላልቅ መኪና ውስጥ እኮ ሊቭሪ አታገኝም
so visually የሚታይ ነገር የሀብት መግለጫ አይደለም በአብዛኛው ሰው show off የሚያደርግ ሰው honestly ሀብታም አይደለም they just want to look rich because ሀብታም ካስመሰልከው ለማህበረሰብ እኔ እንደሱ መሆን ፈልጋለሁ ብሎ አንተ ተከትለው የሚመጡ attention ይመጣል ብዛት ማህበረሰብ አለ ከዛ you just sell them something ለምሳሌ forex trading ላይ the only way የሆነ ሰው ሜንቶር መሆን የሚችለው እንዴት ነው Lamborghini Ferrari Rolls Royce Dubai lifestyle chains ምናምን በማድረግ and you know ለሰዎች giveaways ምናምን በመስጠት but እነሱ like the dark side of it አያሳዩም ሰው ገንዘብ lose ሲያደርጉ broker ገንዘብ የሰራ ነው and because of that broker gives them a commission because እነዚህ ሰዎች show off ሲያደርጉ ሰዎች brokerage ውስጥ ገንዘብ ዲፖዚት ያደርጋሉ cash inflow አለ cash circulate ያደርጋሉ wait በጣም ቴክኒካል እየሆነብን ነው ለሶስተኛ ክፍል እንደምታስረዳ አድርጋ አስረዳኝ አሁን ነገርከኝ የፎሬክስ ትሬዲንግ ፕሮሰስ ለሆነ ለሶስተኛ ክፍል okay so brokerage አለ ደላላ okay so ደላላ ማለት የሆነ ሲስተም አካውንት ከፍተ ገንዘብን ዲፖዚት አድርገህ ትሬድ የምታደርግበት buying selling the most common thing buying and selling መግዛት መሸጥ gold whatever US 30 US 100 ብዙ options አለ that you can buy and sell በርግጥ ትሬዲንግ ላይ ቻርትስ ምናምን ሲሰሩ አይታል ሶሻል ሚዲያ ላይ ብዙ ሰዎች ይሰራሉ so ምንድነው the house always wins አይደል casino ላይም you know all these movies ላይ የሰማነው ነገር እንደዛው ደላላ always wins so even ቤት ከገዛም ከሸጥክም ደላላው ላይ ኮሚሽን ያገኛል በዛው ራሱ ኮንሰፕት ትሬዲንግ ላይም ደላላ always wins he always makes money አንተ ገንዘብ ዲፖዚት አድርገህ ሉዝ አደረግ ጌን አደረግ እሱ የራሱ ኮሚሽን ይሰራል so ማህበረሰብ በብዛት በማስ በበልክ ኢንቫይት ለማድረግ ምንድነው ሶሻል ሚዲያ በመጠቀም ፍላሺ ላይፍ ስታይል ፕሮሞት ያደርጋሉ ለምንድነው ድሮ እንደነበረ አሁን ለምሳሌ ያው አንዳንድ ሰዎች ማህተማ ጋንዲ ላይ ሄት ያደርጋሉ because of certain things I don't want to mention them ያው የሰው ልጅ ደካማ ነው ሁላችንም አንተም እኔም we have our bad sides ግን good side ላይ ፎከስ በማድረግ ማደግ እንችላለን ብዬ ስለማስብ ለምሳሌ ማህተማ ጋንዲ አንድ ጨርቅ ነበር የሚለብሰው as a ልብስ simplistic lifestyle ነበር ፕሮሞት የሚያደርገው ለምንድነው simplistic lifestyle ፕሮሞት የሚያደርግ ኮንቴንት የሌለው ኦንላይን ማሰብ አለብን why is every lifestyle ፕሮሞት የሚደረገው ስካይላይት ሄደ ፏብለ ቀራት ስትበላ ወይ የሆነ ጥልቅ የሆነ የ300 500 ሺህ ብር ቀለበት ለባለቤት ለዘን ኤንጌጅመንት ካልገዛ ምናምን and ይሄ ላይፍስታይል ፕሮሞት ስታደርግ ወንድ ልጅ ምን ያደርጋል ተፍ ይላል to achieve it ሰክሰስ ይመስለው ያ ነው ሰክሰስ የሚመስለው ያ ነው because የሰው ሰክሰስ ሪዲፋይን አድርገዋል this is success ይሄ ነው this is success to be very honest with you ታናሽ ወንድሜ በጣም እድለኛ ነው ይሄ ልጅ በትንሽ እድሜ ጀምሮ the real definition of success ሰርች አድርጎ ሄዷል ሶሻል ሚዲያውን በጎን አስቀምጦ ማለት ነው and he is silent he is በቃ ቀኑ ሙሉ ቁጭ ብሎ ኢንቨስት ያደርጋል ገንዘብ stocks shares whatever and ለሱ enjoyment ማለት going to በቃ የሆነ ሳይለንት የሆነ ቦታ ሄዶ ቁጭ ብሎ ኔቸር enjoy ማድረግ መኪና ከገዛ ጥሩ መኪና ብዙ ያልተነዳ like በቅርብ ጊዜ 2013 ሞዴል ዲዛይር ገዝቶታል 20,000 ኪሎ ሜትር የተነዳው that's almost a brand new car ግን ሌላ ልጆች 00 በአምስት እጥፍ ፕራይስ አዲስ መኪና ሲገዙ and show off ሲያደርጉ ለሱ he's like okay I'm sorry አፍጥፍኔ ከፈልከው እኔ አንተ ቦን I would have bought in ያል ሼር ገዝቼ ለፊውቸር አስቀምጥ ነበር and you know ወንድሜ ከኔ 10 አመት ወደታች ነው ግን
this guy, he is growing so fast. I feel like in the next 3 years የኔ ደረጃ ሊደርስ እንደሚችል እርግጠኛ ነኝ። And at the same time በዲስተንስ ይማራል ሲመቸው ነው የሚማረው። in India you have these kind of distance programs ምናምን አለ በራስ ፍጥነት ቀስ በቀስ ትጨርሳለህ። And so coming back to Forex and brokerage and the big social media lifestyle, ይህ ትልቅ ሶሻል ሚዲያ ላይፍስታይል ፕሮሞት በማድረግ ወንድ ልጅ ያው ጭንቅላቱን እየተጠቀመ ዶቶችን ኮኔክት ያደርጋል። ባለቤቴ በቃ ፍላሺ ላይፍስታይል። በተለይ ሶሻል ሚዲያ እኮ በጣም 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 አፌክት የሚያደርገው ሴቶች ላይ የሴቶች ማይንድ ሴት ነው። ቢካዝ ወንድ ልጅ ያ ሴትን ፈልገው ሲሄድ እሷን ሳቲስፋይ ለማድረግ በጣም ስለሚሞክር ያው I need to achieve that ይላል። So if even the whole wedding thing it's a sham. It's a big marketing. I know. Marketing sector ውስጥ ያለው ነገር ነው the whole wedding industry. Diamond rings, it's a big marketing scheme. የዌስተርን ዓለም በቃ just to make us spend our money የሆነ ነገር of high value ሊኖረው ይገባል። Richard Mille, it's a watch. ሰዎች millions of dollars የከፈሉ ይገዛሉ። ለምን? Your watch shows the same time as mine as the Richard Mille. One-on-one ይላሉ። One-on-one. Okay, sure. Take it to Mars. Now what's the problem? I know, right? And also, brokers, social media influenceሮችን በመጠቀም አንተ ይሄ ትልቅ ህይወት ከፈለክ ላምቦርጊኒ ከፈለክ ያው በመቶ ሎት ሳይዝ ግባና $1 ሚሊዮን ትሰራለህ የሚል ላይፍ ስታይል ያሳዩና okay ሰዎች you know they put their dollars $100 $200 $50 ያስገቡና ፌል ሲያደርጉ ያው the introductory broker IB ይባላል። IB the main agent የሶሻል ሚዲያ ኢንፍሉዌንሰር ገንዘብ ይሰራል። how broker እሱ የሚሰራው ኮሚሽን ከት ይሰጣል ይደርሰዋል። okay so የሚገባው ሰውዬ ገንዘብ ቢሰራም ባይሰራም ሊንክ ኢን ዘ ባዮ የሚሉ ሁሉም ሰዎች that's what they're doing. so ፍሪ አይደለም። ፍሪ ነው ላንተ ስትገባ ግን ማስመሰል አለበት። because በተለይ ኢትዮጵያ አንድ በጣም በጣም በቃ evil ይመስላቸዋል። so people think it's bad ገንዘብ ሲሰራ በጣም መጥፎ ነው ብሎ ያስባሉ በጣም ብዙ ሰዎች። አሁን ጥቅም ምንድነው ብሎ ይጠይቅ ሰው አንተ ምንድነው የምትጠቀመው? I'm connecting dots here. But you know you got to put food on the table. I understand that. So, capitalist society ውስጥ ነን ግን there are limits ሊኖረው ይገባል። ሪያሊስቲክ መሆን አለባቸው ሶሻል ሚዲያ ኢንፍሉዌንሰሮች። አሁን ትክክለኛ መረጃ ያሳዩ ትክክለኛ ብሬክዳውን በመስጠት ገንዘብ ሉዝ ማድረግ ትችላላችሁ ምናምን በማለት ህዝቡን በትክክለኛ መንገድ ጋይድ ማድረግ ከቻሉ ጥሩ why not? Because መውደቅ ካለብህ ውደቅ you have to. but ይሄ ሊንክ in the bio አካውንት ክፈቱ ከዛ ዲፖዚት አድርጉ ከዛ እኔ ጋይድ አደርጋችኋለሁ ሲግናል ሰጣችኋለሁ። ሲግናል ማለት buy here sell here ብሎ አንዳንድ ሶሻል ሚዲያ ኢንፍሉዌንሰሮች ኢንስትራክሽን ይልካሉ ቴሌግራም ግሩፖች ውስጥ ማለት ነው። so one thing is never follow them. ይሄ you know ፎሬክስ ትሬዲንግ የሚሰሩ ሰዎች እንዲሁም በጣም ማማከራቸው ነገር and ሁሉም ይጠይቁኛል VIP signals ይሉኛል። I never ever release VIP signals. I hate VIP signals. Don't ever follow VIP signals. VIP signal በቃ ማለት ገንዘብን በቃ የጣልክ ነው። ለምን? because ዮናስ አሁን አንተ ለኔ አናሊሲስ ብሰራልኝ right ገንዘብ ሉዝ ካረኩ ዮናስ አንተ አምጣው ብሬ ማለት አልችልም። ግን እኔ ራሴ አናሊሲስ ሰርቼ ሉዝ ካረኩ ገንዘብ okay sure where did I make a mistake ብዬ ለመማር የሆነ ብሪጅ አለኝ። so the more you learn the more lose ያረክ the more learn ያደረክ 1 ዓመት 2 ዓመት 3 ዓመት ውስጥ ፕሮፌሽናል መሆን ትችላለህ። and even forex trading ላይ ብዙ ሰዎች they think በቃ ለዘላለም forex trader ሆናለሁ በቃ ቤተሰቤን ሴትል አደርጋለሁ ብሎ የሚያስቡ አሉ። please don't ever do that. really forex trading I mean you can መብት ነው ግን that's not the path እኔ የወሰድኩት path እሱ አይደለም። so
ፎሬክስ ትሬዲንግ በመጠቀም እኔ የኢንተርፕረኒሪያል ፋውንዴሽን ሴትአፕ አደረኩት። ከዛ ያገኘሁት ፕሮፊቶችም ወደ ቢዝነስ ወደ አሰት ግን እንትን ይፈልጋል። አሁን አንተ ኦልሬዲ የሆነ አይነት የቢዝነስ እንትኑ አለ ገብቷል። የሆነ የቢዝነስ ኢንትረስቱም አለ ኖሌጁም አለ። ገንዘቡን ወስደህ የት እንደምታደርገው ታውቀዋለህ። but እነዚህ ሰዎች ግን ሲገቡም ላይፍ ስታይል አይተው ነው የገቡት። most of them actually, to be very honest, even እውቀት አልነበረኝም ልል እችላለሁ። when I started forex trading, where to invest, how to invest አላውቅም ነበር። እኔም አንዳንድ ቤት ገዝቻለሁ that dropped in value, unfortunately. አንዳንድ assets like አንዳንድ stocks, shares ምናምን ገዝቻለሁ that dropped in value. I have lost money. I've lost a lot of money. ግን I've also gained a lot of money. Maybe you have any portfolios to around 60 company shares settling in 60 different companies. About 35 of them are failing. They're dropping. In the last my portfolio was 6% ወጥቷል. But in the last 3 months kayak around 11% ከፍ ብሏል. So forex trading ላይ አንድ ትልቅ የማይንድሴት ችግር አለ, which is ዛሬ ስንት ብር ነው የሰራሁት? There's no such thing. You don't make money today in forex. You have to look እንደ ኢንቨስተር ነው ማሰብ ያለብህ። ኢንቨስተር as an investor አንተ የሆነ ቢዝነስ ላይ ኢንቨስት ብታደርግ quarterly earnings ታያለ፣ year on year earnings ታያለ፣ monthly earnings ታያለ። you know what I mean? The cash inflow, cash outflow, እነዚህ ነገሮችን ነው የምታየው። So when you're doing forex trading, treat it like a business. Treat it like a 9 to 5. እኔ ትሬዲንግ ስሰራ like ጠዋት 2 ሰዓት እስከ ማታ 11 ሰዓት ድረስ locked in ነኝ። ምሳ ሰዓት አለኝ፣ ብሬክ ሰዓት አለኝ ምናምን በቃ እንደ ስራ ነበረ ትሪት የማደርገው። the difference is እኔ የራሴ ኤምፕሎየር ነኝ because I know ከዛ and by the way ከጠዋት እስከ ማታ ድረስ ቁጭ ብዬ አንድ ትሬድ ኢቨን ሳላረግ ወጥቼ አውቃለሁ ከቢሮ ማለት ነው። because you have to meet the right circumstances trade ለማድረግ ፎርስ ማድረግ የለብህም። ብዙ ሰዎች በቃ ዛሬ አንድ ትሬድ እንኳን ማድረግ አለብኝ ብሎ ያስባሉ, and that is very wrong. so እዚህ ስለ ትሬዲንግ ማይንድሴት ማውራት እንችላለን። በጣም የተረጋጋ ሰው መሆን አለብህ። በጣም እልህ ያስይዛል ማርኬት ማለት ነው። በተለይ ሉዝ ስታደርግ you gotta know when to say no. and for this ምንድነው ያደረኩት? by the way I learned these things መጀመሪያ ወደ 3-4 ሺህ ዶላር አካባቢ ሉዝ አድርጌ ማለት ነው። እዛኔ ጥልቅ ገንዘብ ነበር almost maybe it's ትገዛ ነበረ በዛን ጊዜ በዛ amount if I'm not mistaken. so and then I realized okay, I can't በቃ ከዚህም በላይ ገንዘብ ሉዝ አላደርግም. I need to slow down. and then ጂም ስትገባ ምን ታደርጋለህ? ሬፕ አይደለ? ከዛ ሬፕን ትጨምራለህ፣ የጨመርክ ትሄዳለህ። and then you see ለስንት ጊዜ ነው ይሄ ሬፕ ሜንቴን ማድረግ እንደምትችለው። so እንደዛው ምን አደረኩት? ዴሞ አካውንት የሚባል ነገር አለ። ሪል አካውንት እና ዴሞ አካውንት። ዴሞ አካውንት ማለት ፕራክቲስ አካውንት ነው። እዛ ላይ የሆነ ፌክ አማውንት ኦፍ ማኒ ታስገባና በዛ ትጫወታለህ። right? so እኔ I did this $100 አስገባና 100 ወደ 1000 ስንት ጊዜ how many times can I take it up? ስንት ጊዜ ነው 10x ማድረግ የምችለው? same thing rep, በቃ ወርክአውት ያደረኩኝ ነው my trading skills. so በሄደ ቁጥር the amount of time የሚፈጅብህ ያነሰ ይመጣል። የሆነ ጊዜ ላይ all of a sudden $100 ወደ 1000 በሁለት ሳምንት ውስጥ ታደርሳለህ። now consistently how many times can I do this? ገብቷል። እንደዛ 1-2 ዓመት አካባቢ በደንብ ራሴን ትሬን ካረኩ በኋላ started with $100, took it all the way. I don't want the exact amount. ጥሩ ቁጥር በዛው amount ቤት ገዛው፣ መኪና ለኔና ለባለቤቴ ገዛው፣ ቢዝነስ ከፈትኩ፣ ኢንተርናሽናል ስታንዳርድ ያለው ኮርፖሬት ካምፓኒ ከፍቻለሁ። not in Ethiopia, in India. and ምን ያህል ጊዜ ወሰደብህ እነዚህ ነገሮች ለማድረግ? ምን ያህል ጊዜ ወሰደ? like ትሬድ ማድረግ ከጀመርክ 2 ዓመት of training, self training ቀኑ ሙሉ ቁጭ ብዬ በቃ just charts reading ብዙ ነው። and you see ይሄ ነገር ሶሻል ሚዲያ ያሳየህ ልፋ አይልም። ሊንኩን ጫን ነው የሚልህ ሶሻል ሚዲያ። ሊንኩን ጫንና ሀብታም ላድርግህ ይላል።
and የኢትዮጵያ ወጣቶች ይሄ ነገር በጣም ኮንሲደር አድርጋችሁ እባካችሁ please understand that there is no easy way to success. There is no lift to success. ምንድነው staircase ነው ያለው, ደረጃ ነው ያለው. በቃ walk አድርገህ step by step ነው ወደ ላይ መውጣት አለብህ. success ያለው is 100ኛ ፍሎር ላይ and በግድ walk አድርገህ ወደ ላይ ካልወጣክ you would never stay there. the lift maybe preview ለማድረግ አይተህ ለመመለስ መጠቀም ትችላለህ. እዛ ያሉ ሰዎች እንዴት ነው የኖሩ ያሉት? የራስ ህልምን ሲሜንት አድርገህ በቃ this is my actual goal, this is where I want to reach ብለህ ኢሜጅ ለራስ ለመፍጠር መጠቀም ትችላለህ the lift. ግን if you want to stay there you got to walk your way up. and you know ጅምም እንደዛው everything in life is like that. Everything in life even ከእግዚአብሔር ጋር ቀርበትም እንደዛ ነው. በየቀን ክለብ የሄድክ አንድ ቀን ገዳም ስለገባክ እኮ ንጹህ ሰው ሆናለህ ማለት አይደለም. every you know ቀስ በቀስ you know መጀመሪያ ቀን እኮ እንዴት መጸለይ እንዳለብህ ራሱ ላታውቅ ትችላለህ. በቃ ዝም ብለህ ከእግዚአብሔር ጋር ማውራት ትጀምራለህ. እግዚአብሔር እንዴት ነህ ዛሬ ቡና ጠጣው ምናምን ብለህ ትጀምራለህ. ከዛ you know ተሳልመ ምናምን ትጀምራለህ. ከዛ ኦኬ ከጎኔ ያለው ሰው እንደዚህ ነው የተሳለመ ያለው ብለህ you know copy ያረክ but you get better and better and better at it. so social media ላይ ማያሳዩት ነገር which is left ተምረ ትሬዲንግ ላይ ካላደግ አንተ ለብሮከር ገንዘብ እየሰጠክ ነው. ለብሮከር እና ለዛ ለሶሻል ሚዲያ ኢንፍሉዌንሰር በተለይ ፕሊስ አባካችሁ ዱባይ ተቀምጣችሁ የኢትዮጵያ ማህበረሰቡን ፍላሺ ላይፍስታይል አሳይቶ you know ወደ ሊንክ ፎርዋርድ ያደርጉ ያሉ ትሬደሮች ፕሊስ tell them the truth. ገንዘብ እንዲሰሩ you don't have to you know show them something that even you don't have. I'm telling you brokers አሉ who will give you a Lamborghini እንታሳይ ላይፍስታይሉ ታሳይ እንዲሁም አንዳንድ ብሮከር አለ ዮናስ ብታምነኝም ባታምነኝ $500 ቢሊዮን በእነሱ ሊንክ ከገባ ላምቦርጊኒ የሚሰጥ አለ $25,000 ዋች የሚሰጥ አለ። ግን they give you like ከፍ ያረጉ ይሄዳሉ። አይፎን እንድገዛ ስፖንሰር የሚያደርግ አለ። ሶ ትሬድ ማድረጉን ያቆምና ሰው ማስገባት ይሆናል ዋና ስራው ማስገባት። wow that's why most traders are showing their lifestyle. ገብቷል like they're showing you a stake, they're showing you ምናምን rather than showing humble beginnings. ያው እኔ ሽሮ የበላውን ያደግኩትና በቃ you know እዚህ ደረጃ እግዚአብሔር ይመስገን ደርሻለሁ የሚል በአብዛኛው ብዙ ትሬደሮች የሉም። እና ይሄ ነገር ይቆጨኛል። ብራያን ለምንድን ነው እንደዚህ የምትለው አንተ? ቆይ ማን ስለሆንክ ነው ልትሉ ትችላላችሁ። እኔ ኢትዮጵያዊ አይደለሁም ግን 23 ዓመት እቺ ሀገር አሳድጋኛለች፣ አብልታኛለች። ባለቤቴ ከዚህ ናት። I have a huge connection ከኢትዮጵያ ጋር እና እቺ ሀገር እንድታድግ ፈልጋለሁ። right with real knowledge with because ውጪ እኮ ኢትዮጵያዊዎች ሲሸወዱ እናግዛቸዋለን፣ እንረዳቸዋለን። we help them out ኢትዮጵያዊ ስለሆኑ and ለኢትዮጵያዊዎች my company provides fully free of service, free of cost service. ለሌላ ዜጎች of course we charge them costs in the medical field. ግን when it comes to trading በተለይ በጣም ብዙ ወጣቶች the short way to success የፈለጉ ስለሆኑ የሚባል ነገር የለም። ሊንክ ተጠቀሙ። ግን ከተጠቀማችሁ make sure that content creator consistently ያረገው ሰዓት ሳይሆን ስክሪን ላይ የሰራ ያለው አናሊሲስ ለምን ኬት አንብቦ አክቲቭ ፖስት ያደረገ ምናምን አይነት ሰው መሆኑ አረጋግታችሁ እንድትጠቀሙ አማክራችኋለሁ። ይሄ this is coming from my heart ግን መብታችሁ ነው እላለሁ because making money is hard. it is compare ስታደርገው እንዴት ነው? ለምሳሌ አሁን አንተ like tradingum ላይ ነበር፣ ከዛ ደግሞ ቢዝነሶችንም ጀምረህም you know የገፋባቸው ቢዝነሶች አሉና either ways ሁለቱም መንገድ ከባድ እንደሆነ አምናለሁኝ እኔ። ግን ሰው አሁን በጣም ብዙ ኦዲየንስ አለ በነገር ላይ እዚህ ቶፒክ ላይ በጣም ኢንተረስትድ መሆን ይፈልግ። ለምንድን ነው ኢንተረስትድ የሆነው ካልከኝ it's because the lifestyle ምንም ጥያቄ የለው። እኔ አሁን ፐርሰናሊ እንትን ያረጋል። ይሄ እንዴት ነው የሆነ አይነት ፐርሰናሊቲ ይፈልጋል ሾው ኦፍ ማድረግ በራሱ ብያስባለሁ። ማለት
በቃ ይታገልሃል የሆነ ነገር ለማሳየት ለሰው በቃ ይታገልሃልና መጥተው ሲጠይቁኝ ብዙ ጊዜ እንዲህ ኢምፐርሰን ምናምን ስናወራ እኔ አይ ቢሊቭ በዚህኛውም ነገር ሰክሰስፉል መሆን የምትፈልጉ ከሆነ እኔ ቢዝነስም ሰክሰስፉል መሆን የምትፈልጉ ከሆነ ሁለቱም በጣም ኤክስትሪምሊ ሃርድ ወርክ ይፈልጋል like ምንም ኤክስትሪም የሆነ ሃርድ ወርክ ይፈልጋል እና ሰው ያ የጠንካራ ሰራተኛነት ማይንድ ሴቱ ካለው የትኛውም ቦታ ላይ ገብቶ ሰክሲድ ማድረግ ይችላል ብያምናለሁ it doesn't really have to be this one or this one like የትኛውም ጋር በስገባ አንተን የሚያስቆም ምንም ነገር የለም ግን እኔ የምሰጠው ምክር ምንድነው አዲሎ ደደ የሆነ ነገር እየሰራን ከሆነ ዛሬ እኔ ካንተ ጋር ቁጭ እያወራሁ ከሆነ የሆነ ዴቨሎፕ እያደረኩት ያለው የሆነ ስኪል አለ የምሰራው ስራ እኔን ሼፕ እያደረገኝ ነው in 5 years in 10 years ከገንዘቡ በላይ እኔ ምን አይነት ሰው ሆኛለሁኝ በዚህ ፕሮሰስ ውስጥ እንዴት ተለውጬበታለሁ እኔ አሁን I'm glad በቢዝነስ ጆርኒ ስለመጣው because አሁን ያለኝ ነገር በሙሉ ቢወስድብኝ I know I can start a business from scratch ዴቨሎፕ ያደረኩት ስኪል ስላለና ኮምፔር ስታደርጋቸው I don't know ኮምፔር የሚደረግ ነገርም ከሆነ ግን እነዚህን ስኪሎች ዴቨሎፕ ማድረግ ላይ ሰው በየትኛው ጆርኒ ብሄር ትመርጣለህ 100% ከስራ ስኪል ዴቨሎፕ የምታደርግበት ጆርኒ ነው እኔ በሆን if I had to start from scratch or 100% the biggest skill እኔ እንደማስበው is ክፍተት መፈለግ ሶሳይቲ ላይ ማህበረሰብ as a mass የተቸገሩበት የሆነ አንድ ነገር መፈለግ whatever that may be could be procurement ሊሆን ይችላል አሁን ቡና ቤቶች ብዙ ሰፈር ነው እንዳለ ሰፈር ቡና ሻጭ ከሌለ ክፍተት አግኝተዋል ወይ let's say ያለበት ሰፈር ብዙ ሊፍቶች አሉ ብዙ ህንጻዎች አሉ ሊፍት አለ ግን ሊፍት ሜንቴን የሚያደርግ ድርጅት የለም ሶ አንድ ሊፍት ሲበላሽ ሰው እስኪመጣ ድረስ መጠበቅ አለባቸው ምናምን እዛም ሌላ ክፍተት አግኝተዋል when your mind is rich your ears open your eyes open እና ሁሌ knowledge develop በማድረግ skill develop በማድረግ ሶሳይቲ ላይ ያለው ክፍተቶች ታገኛለህ እና ያ ክፍተት you always start small ይሄ ችግር እንዴት ነው ሶልቭ ማድረግ የምችለው ብለ ቅድም እንዳልኩ ወረቀትና እስክሪብቶ that's a business you just made a business so you know እንዳልኩ my first business failed I'm still standing because ሁሌ ስትወድቅ ተመልሰ መነሳት አለብህ በቃ ይሄ ግዴታ ነው ስትነሳ ግን why did I fail ለምንድን ነው የወደቁት ብለ ለራስህ ጠይቀህ that's where you develop the skill ትማራለህ ወደ ኋላ ያየክ ማለት ነው and the bones in the closet ስታይ ብዙ ነገር ትማራለህ and from the next day onwards the previous Brian you kill him you become the new Brian አዲስ ሰው ይሆንክ ትመጣለህ this new Brian is ሌላ ስህተት ይሰራል and then you kill that guy and then you make another Brian and so so you know skills develop ማድረግ will last you a lifetime money generate ካረክ ያው 10 ሚሊዮን ብር ዛሬ በሰጠ ላንተ you may even have more than that but let's say you're an ex so ዮሐንስ እንበል ለዮሐንስ 10 ሚሊዮን ብር በሰጠው ሁለት ቀን ሶስት ቀን ማታ ክለብ ከገባ he can easily finish it money will never last skills will last forever and ምንድነው outflow በመቀነስ ወደ asset በመቀየር ወደ appreciating asset በመቀየር it will last a generation and ቀጣይ የሚመጣው ጀነሬሽኑን empower በማድረግ ያ asset will last generations and እኛ already 2026 ላይ በAI ዘመን the future generation በጣም ችግር ውስጥ ናቸው so አሁን future generations careful መሆን አለባቸው invest ማድረግ አለባቸው for the future of course you got to look good to feel good 100% so you know you got to work out አሪፍ ኢኩዊፕመንትስ ምናምን መጠቀም አለብህ by the way እኔ ሜንቶር ማድረጋቸው ሰዎች አሉ በቢዝነስም በትሬዲንግም በምናምን and I don't charge a penny because I believe the knowledge should be out there and should be free and እነሱ ሰዎች ሁሌ የምነግራቸው ነገር ምንድነው መጀመሪያ ራስ ላይ invest on yourself የምትፈልገው አላማክ write it down read it every single day እንዴት ነው አንድ ሰው ራሱ ላይ ኢንቨስት የሚያደርገው ለመልሶ ወደ ኋላ ነው no that's what I'm saying so like ያንተ modus operandi you just write down በቃ የኔ አላማ ምንድነው what በምን መንገድ ነው ይሄ ጎል መድረስ የምፈልገው every day ታነባለህ every day ከእንቅልፍ ስትነሳ
pray to God if you're religious. If not, read it. Remind yourself, goal ወዴት እንደሆነ እና at some point ወደዛ በራስ ጋይድ ያደርግ ትሄዳለህ። ክፍተት እንዳገኘክ okay, this may take me closer to my goal. ብለህ you just grab it. And then በዛው እየቀጠልክ you'll grab another opportunity. በዛው እየቀጠልክ you'll grab another opportunity. Life ያው ከአቶሚክ ሃቢትስ በጣም የወደድኩት ፖይንት ምንድን ነው? A big goal broken into small steps is always achievable. ጂም እንደምትሄድ once again ሁለተኛ ሶስተኛ ቀን ላይ ለውጥ አታይም። Absolutely. Keep doing it. And the second month, you've gained some 8 kilos, some 6 kilos. There was this time a few years ago, I was like, በጣም convinced ነበርኩኝ weight gain ማድረግ እንደማልችል. Because I was like, no, you know what? Every single day I'm going to go to the gym and I'm going to see if this is true or not. ሁለት ወርስ 12 ኪሎ ጨመርኩ። Wow. Yeah, because I focused on me. Ashwagandha was ነበር። Ashwagandha ታውቃለህ? Yeah, ashwagandha. Yeah, of course. So I used to take ashwagandha, vitamin C, earth, black pepper, multivitamins, whey protein, creatine, ምናምን በቃ I used to take these many things. እንዲሁም ሰዎች አላበዛህም ይሉኛል። ምንድነው እንደ ታካሚ ሰፕሊመንት እየወሰድክ ነው? አይ ነው ኤክስፐሪመንት እየሰራ ነው የሚመስለው ራስ ላይ። I am experimenting on myself and it's okay, you know. And so life is very short. skill develop ማድረግ አለብህ። ራስ ላይ ኢንቨስት ማድረግ አለብህ። ጎልን በየቀን ለራስ ሪማይንድ ማድረግ አለብህ። ለዛ ጎል የሚያስፈልግ ኢንፍራስትራክቸር ቢልድ ማድረግ አለብህ። ራስን ማርኬት ማድረግ አለብህ። and when you market yourself, the world will sell you for you. Unfortunately, capitalist society ላይ ስለሆነ we have to sell a part of us. Yeah. So attention currency ከሆነ sell that attention. They're very good marketers. Good. When it comes to marketing also, you know, ማህበረሰብ አንድ ትልቅ ችግር አለባቸው። የቲክቶክ ፎሎወር ብዛት ያዩ ብዙ ገደል ውስጥ ይገባሉ። እንዴት? አንድ ሶሻል ሚዲያ ኢንፍሉዌንሰር ይመጣልና 1 ሚሊዮን 2 ሚሊዮን ፎሎወር ስላለው እንትና ኤጀንሲ ወደ ውጭ ይልካቸዋል ወይ እንትና ኤጀንሲ እቃ ግዙ እቺም ያው መኪና ምናምን ብዙ ስካም ተፈጥሯል። ቢካዝ ተርምስ ኤንድ ኮንዲሽንስ ከሚያነቡ ይህ ሰውዬ እንትና እንደዚህ ያለ ብሎ ገንዘባቸውን ቢወስድ ይከፍሉዋሉ። read between the lines, read the terms and conditions. በቃ ትንሽ መንቃት ንቁ መሆን አለባቸው ማህበረሰብ። because አንዴ ውጪ ከሄድክ ማለት ነው you'll be surprised. Nobody trusts nobody outside. ውጭ ሀገር nobody ማንንም አያምንም ማለት ነው። ማርኬቲንግ calls ይመጣል ቀኑ ሙሉ። People come to our office all day. I will not buy from you. I don't want to buy from you. I don't want to buy from you. ይሄ ነው የምትሰማው ቀኑ ሙሉ። I don't want your services. I don't want your solutions. I don't want your system. I don't want your this thing. So እንደዚህ አይነት situation ላይ only trust can help you grow. And to have trust, you need to have skills. And skill, እንዴት ነው ሰዎችን የምታሳምናቸው? By marketing yourself, by using social media, by being እውነታዊ ሰው። ስለ የምታወራው ነገር የምር ስኪል እንዳለክ የምር እውቀት እንዳለክ በማሳየት right. So even forex trading ላይ we can add this as a topic where follow የምታደርጉት social media influencers ስኪል የምር እንዳላቸው ማሳየት አለባቸው። CPI ኒውስ ምንድነው ብሎ ማያቅ ሰው ፎሎ ያደርግ የሱ ሊንክ የጫንክ ገንዘብን ዲፖዚት ያደርግ ተበልተ ያንተ ጥፋት ነው ተብለህ because ለምሳሌ አንዳንድ ብሮከሮች ማኒፑሌት ማድረግ የምትችል አካውንት ይሰጣሉ። so this means የሆነ ሲግናል ፖስት ሲያደርጉ አንተ ገንዘብ ሉዝ አካል ግን እኔ ገንዘብ ሰርቻለሁ ብሎ ማሳየት ይችላል። ይሄ አብረን እንስራ አብረን እንደዚህ እናርግ ምናምን ተብሎ አያለው። ለምሳሌ ቻሌንጆች ይሄን ያለ መስራት ቻሌንጆች ምናምን አያለው። አይ ቲንክ እሱ አሁን ስኪልን ለማሳየት ይመስለኛል ራይት። እኔ ይሄ መስራት ይችላል በሚል ያው how do you know what's happening in the background? አሁን በበዱ እኔ የሆነ ህግ አለኝ which is when ማይመለከቱ
ሴክተር ውስጥ ያሉ ኢንፍሉዌንሰሮች አንድ ላይ መስራት ሲጀምሩ when a social media live ሁሌ live የሚገባ person starts collabing with a Forex trader and start making videos together with giveaways. What's going on here? አይመለከትም Forex trading. አቴንሽን ተፈልጓል። ላይ የምትገባ ሰው አይደለም። እንዴት ተገናኛችሁ? ምንድነው እቅዳችሁ? What's your modus operandi? You know? So it's very simple. The only እዚህ ዓለም ላይ the only person you can trust is you and God. ለራስህ dedicated ካልሆንክ everybody will leave you. ከእናንተ ውጪ true. Everybody will leave you. Everybody will እንዲሁም ይስቁብሃል። ግን when you have to grow, nobody will be there with you. ጥያቄ ነው የሚጠይቀው። አንተ ምን ሆነህ ነው? ለምንድን ነው ታይምን ዌስት የምታደርገው? በእርግጥ አንተም ዩቲዩብ ቪዲዮ እየሰራህ ጓደኞች እንዳለ ሰፖርት አደረግ። ኧረ በስመ አብ እንዴት ነው የማ ዩቲዩበር ነው ብሎ ሙድ ይዛሉ። ተስቆብናል በጊዜው። Look where you are now. So you have to work on your own. You got to believe nobody's there for you. The point of no return Allah. That's I think the changing point of everybody's life. ምን ታስባለህ? ሰው ኮንሺየስ አይደለም በነገር ላይ ማለት እኔ ምን እንደምችለው የኔ አቅም ምንድነው somebody ዮናስን ሳየው ብራያንን ሳየው ለምሮ መጓጓው or ለምሮ መቀናው so እኔ ማምጣት የምፈልገው ከሱ ህይወት ወደ ራሴ ማምጣት የምፈልገው ነገር የትኛውን ፓርት ነው because ሁሉም ነገር ሊሆን አይችልም ባንዴ right ያንን አይደንቲፋይ ማድረግ ብዙ ሰው ይፈራዋል ያንን ኮንቨርሴሽን ከራስ ጋር ማድረጉን ይፈራዋል because ቅድም ብለዋል ስንት ሰው ነው ይሄን ቪዲዮ የሚመለከት በቀን 30 ደቂቃ ስልክ አንስተው ቁጭ በሉ ይባል ያብዳል ብዙ ሰው በዛ ደረጃ ከራሳችን ሐሳቦች ጋር መስማማት ላይ ያልደረስንምና የኮንሺየስነስ ማጣት ነው እኔ በጣም ብዙ ሰው ላይ የማየው ሰልፍ አዌርነስ የለም የምርም ራስን ማወቅ የምርም ፈልገው ነገር ይሄ ነው እኔ እኮ ካንተ እኮ ምቀራው መውሰድ ፈልገው በጣም ብዙ ነገር ሊኖር ይችላል የማልፈልገው ግን በጣም ብዙ ነገር አለ ይሄን አይደንቲፋይ ለማድረግ በሆነው የራሴን ላገው ይገባልና ብዙ አሁን ላይፍ ስታይል አይቶ በቃ የሆነ የሚያጓጓ ነገር ተመልክቶ ሲገባበት ይሄ የሚያሳየው ሪሊ የምትፈልገው ነገር definitely ያለ ማወቅ ነው and sadly ላንተ አልነግርህም for sure እነዛን በጣም ያጓጓው ለብለ ያሰብካቸው ነገሮች ስትይዛቸው ዛ ፖይንት ላይ ስትደርስ እንዲተጠግበሬ ያደርኩት ይላል ያገሬ ገበሬ በቃ ቀልዱ ያ ነው የሚሆነው because ብዙ የጓጓሁለት ብዙ ፕሮሰስ ሄድኩላቸው አሴቶች መግዛት የምፈልጋቸው ንቃዎች ምናምን ስገዛ የሚሰማኝ ስሜት እኔ ኤክስፔክት ያደረኩትና ነገሩን ሲይዘው ያለው completely different ላይፍ ስታይል አፕግሬድ ሊያደርግ ይችላል ወይ አንድ ስቴፕ አፕግሬድ ሊያደርግ ይችላል ግን at the end personally አንተ እንዴት ያደግክ ነው እኔ በጣም I'm a big believer የራሳችን የህይወት አንድ ዓላማ ራስን ማብቃት ራስን የተሻለ ሰው የማድረግ ፕሮጀክት ነው እኔ ራሴ ላይ የመስራት ፕሮጀክት ነው ያለኝ ቢዝነሴን እያሳደገ ካልሆነ ብዙ ነገር ሰርቼ ገንዘብ ላመጣ እችላለሁ ትቼው ይላወጣው ነው ይሄ ኮንቨርሴሽን አንድ ስቴፕ ከፍ ዲል ያደረገ ካልሆነ ተዋለው because ብለዋል አንተም ብዙ ነገር ሰርተን ገንዘብ ሜክ ማድረግ እንችላለን because ከሆነ ሰርቴን ፖይንት በኋላ አይንህ ይከፈታል ጆሮህ ይከፈታል የምታየው ነገር በሙሉ ኦፖርቹኒቲ ነው ስትወጣ አዛጋ የሆነ ክፍተት ነው የምታየው ለምሳሌ እዚህ ላቢያጆ ደርሽ ነው ገደብ የመጣሁት ተዘግቶ ረጅም ጊዜ ቆይቶ ነበር ስለማልፈልግ ነው እንጂ አይነው ትንሽ ብር እንደሚፈልግ ያን ቤት በከፍተው የራሴን መኪና ሳጥባለሁ እዚያ ጋር ያለ ሰው መኪና ይታጠባል ይሄ ኦፖርቹኒቲ ባይት ይጀምራል ግን በዛም ደረጃ ኦፕሬት ለማድረግ በሆነ ወይ አይምሮ ሊከፈትና ሰልፍ ዌልቶን ይገባል ጤነኛ አይምሮ ሊኖር ይገባል ፖይዝን እንዲያልሆነ ሶሻል ሚዲያ ነው ፖይዝን አሁን ላይ 100% ያ you know እኔ ሙዚቃ ምናምን አላደም okay except documentaries and podcasts these are the only thing ግን ዶሮ ላይ ነበር እንዲሁም አርቲስት ነበርኩኝ high school I used to make music tonji yeah main instrument no I used to rap even I rapped on TV okay so እሱን ክሊፕ አሳዳችሁ ትፈልጉልኝ ያላችሁ so ምንድነው multifaceted በመሆን ትጠቀማለህ and ቅድም እንዳልኩ you got to always go one step lower ተስፋ መቁረጥ የሚባል ነገር የለም just አትለምን እንጂ የሆነ ነገር አድርግ ምንም ይሁን even ሊስትሮ ብትሆንም it's okay it's fine የሆነ ትራንዛክሽን የተፈጠረ ነው ሰርቪስ ትሰጣለህ ገንዘብ ተቀበልክ ነው ቆጥብ ሰርቪስ ገንዘብ ቆጥብ ሰርቪስ ገንዘብ ቆጥብ የሆነ ጊዜ ላይ you have enough
አትሊስት መቀመጫ የተሻለ ታረ የከስተመሩ መቀመጫ ተሰራዋል ከዛ ሴም ሰርቪስ ገንዘብ ቆጥብ ኔክስት ቲንግ ሜቢ ቡና ልታስቀምጥ ትችላለህ ወይ ካልሲ መሸጥ ትችላለህ እንደዚህ ላይክ ራስን የምታሳድገው ቅድም እንዳልኩ ራስን ለማሳደግ ፎከስ በቃ ኤክስትሪም ፎከስ ላይ ኮንክ ብቻ me I am only about me I'm gonna grow me because it's only when me can grow others can grow even KhilX Academy will not grow if Jonas wasn't growing. Absolutely. This podcast wouldn't happen if Jonas wasn't growing. Some 20 people may not have jobs if Jonas wasn't growing. I hope you have, I don't know how many employees you have. Almost 30. Yeah, 30 people won't have a job if Jonas wasn't growing. Hopefully 100 people by next year. And ምንድነው አንተ ራስን ስታሳድግ ሀገርን ያድጋል and ሀገር ሲያድግ አሳዘ ኮንቲኔንት እናድጋለን እኔ ራሴን ህንዳዊ ማለትም እወዳለሁ ግን ሞር ኢትዮጵያዊ ነኝ ብዬ አስባለሁ 23 ዓመት ኢትዮጵያ ስለቆየሁ ማለት and ኢትዮጵያ ብዙ ከተሞች ኖራለሁ ከድሬዳዋ እስከ አዲስ አበባ ድረስ መሀል ላይ ያሉ ከተሞችም ኖራለሁ and ከኢትዮጵያ ጋር በጣም ግንኙነት አለኝ እና በወጣት ማየት የምፈልገው ነገር በጣም ምንድነው ራስ ወዳድነት is not a bad thing you have to love yourself you must love yourself ከፍቅረኛ በላይ ራስን መውደድ አለብህ how can I be stronger sharper and በቃ ሰው ሲያይ they must be like nice I want to work with them አረሳውም ይሄን ሰውዬ በቃ ከሱ ጋር ነው መስራት የምፈልገው you know and ሰዎችን የምታገኝባቸው ቦታዎች ሰዎች the way even like the way you shake someone's hand ልስልስ ያለ እጅ ያለው ሰው አለ ትላለህ ታውቀዋለህ with a nice firm handshake nice okay first impression ከዛ ይጀምራል you know and it's you must love yourself you must develop yourself ካልሆነ በቃ be ready for a 9 to 5 እሱም ኳሊፋይድ ከሆንክ ነው እሱም በጣም በቅርብ ጊዜ ሰላም ሪፕሌስ መደረግም ኦፍ ኮርስ ደግሞ ብዙም ያገኘም አይደለም እንጂ እውነት ለምናገር because አንዳንዴ ምን ያሳዝነኛል መሰለህ አሁን ባለፈው ያወራንበት ነበር ይሄን ጉዳይና እኔ I don't think so ምን ያህል ትንሽ ኤፈርት እንደሚያስፈልግ የገባው አይመስለኝም ስለ የሆነ ነገሮችን ለመቀየር የምር ተራራ መግፋት አይደለም አሁን ላይ የሚጠብቀው just እንደው ጠዋት እነሳለሁ ባልክበት ሰዓት ተነሳ it's as simple as that እውነት ለምናገር ማለት አሁን የኔ ላይፍ ስታይል ብዬ አልፎ አንዳንዴ ኢንስታግራም ላይ ምናምን በጣም ቦሪንግ የሆነ ላይፌን ነው የማሳየው ስለ 10 ሰዓት ነው የምነቃው ኦኬ 10 ሰዓት እነቃለሁ 12 ሰዓት ስራ ጀምራለሁ ምናምን so ማታ እስከ 3 ሰዓት እስከ 4 ሰዓት ድረስ ስራ አለ በዚህ መሃል ብዙ ነገር ይፈጠራል ምናምንና ሳክሳ ይሄኔ በመሃል እኮ ቀን ላይ 4 ሰዓት ተኝተሃል ምናምን እንደዚህ ኮሜንቶች አለውና so አሁን ሰው ኤክስፔክት የሚያደርገኝ ገብቷል በሱ ፍሬም ኦፍ አንደርስታንዲንግ የሆነ ሰው በቀን 14 ሰዓት 15 ሰዓት ኦፕሬት ሊያደርግ አይችልም it's impossible ኢትዮጵያ ውስጥ ነው አትሰክሰን ለማን ነው የምትሸውደው ማለት ሳይው ለሱ ነው ማለት ነው because ሌላው ቀርቶ አንድ አባት ምን ይላሉ አመት ሙሉ ስራ ባትሰሩና ስለ ገንዘብ ብታነቡ በሁለተኛው አመት ላይ ገንዘብ መስራት ትጀምራለህ because exactly of course እነዛ መጽሐፎች ሳትወድ በግድ አይምሮህና እንትን ይከፍትልሃል ጆሮና ይከፍትልሃልና the bar is so low በጣም ሎ ነው አንድ ነገር you know I really wish ኢትዮጵያ ወጣት ላይ ማየው is delusional መሆን አለበት ስለ ህልም delusional የአሜሪካ ፕሬዚደንት ሆናለሁ ብለህ ካመንክ ትሆናለህ መሆን ትችላለህ but you got to be delusional ዓለም አትችልም ይልሃል አይሳካልም ይላል ቢዘድ ፎሬክስ ትፈልጋለህ በባጃጅ ወደ ቤት ሄድክ ትችላለህ be delusional everybody says no perfect እኔ እንዲሁም by the way ሰው አትችልም ካለኝ ደስ ይለኛል በዛ አቅጣጫ ነው ማለት ቻሌንጅን ተወደዋል ቻሌንጅ አንድ ሁለተኛ ነገር is I like to deceive people how በጣም ጥሩ I like to make people think I'm going left and then begin I'm going right ወደዛ ሄድኩኝ መንገድ ተሳስቻለሁ ቆይ መጣሁ ወደዛ ነኝ I still keep going that direction and ይሄ ከምን ጋር አገናኘው መሰለ
usually በህይወታችን የሆነ ህልም ሲኖርን የሆነ ድሪም የሆነ ጎል ሲኖርን ያ ጎል አሳክቶ ማያቅ ሰው ጋር ነው የምንጠይቀው። ኑሮት አያውቅም አንተ የምትፈልገው ነገር like ትሬደር መሆን ፈልጋለሁ ብለህ ለጓደኛ ትጠይቃለህ። ግን he's not a trader ፌል አድርጎ አያውቅም ሰክሲድ አድርጎ አያውቅም። ግን ለሱ ነው የምንጠይቀው። ከዛ እባክህ ለምን ምን ሆነ ነው ይላል። ይሄ ቢዝነስ መክፈት ፈልጋለሁ ብሎ ቤት ንግድ ሰርቶ የማያውቅ አጎት ጋር ወይ አክስት ጋር ይጠይቃል። but they've never done business in their life. So and whatever you want to be, shut up, do it in silence. Number one, ያ ጎል አቺቭ ለማድረግ ያለው ጉዞ ላይ never make people think you're going that way. Always make people think you're going the other way. Because ቅናት በጣም it's a very strong power by the way. Yeah. delusional ነው ግን አንዳንድ ሰው አለ በቃ ዛሬ እንዲ ሚቲንግ አለኝ እንዲ ያለኝ እዚህ ሄዳለሁ በቃ እንትናን ላገኝ ነው ምናምን shut up. go meet him አለቀ በቃ ፈርም ኮንትራክት ፈርም silently take it go make the deal happen. Yeah. አለቀ. succeed in silence. make your success shout for you. Yeah. ስራው ራሱ ይናገራል። አሁን በቃ ኢትዮ ቴሌኮም ጋር በቃ ምናምን ኤምዩ ተፈራረመናል ብለህ አንተ ፖስት ስታረግና አንተ ዝም ብለህ ጸጥ ብለህ ምንም ፖስት አላረክም። ግን የኢትዮ ቴሌኮም ፔጅ ላይ ኤምዩ ስትፈራረሙ ያንተ ፎቶ ያለ ፖስት ታዩ። now that shouts more than አንተ ፖስት ስታረግ. so succeed in silence, be delusional, ክፍተት ፈልጉ። እነዚህ ሶስት ነገር if people can do these three things AI ያካቶ ደስ ይላል። you will be billionaires like that. ቢያስባለሁ because አሁን early implementation of AI ላይ ነን። ክፍተት ፈልገ by the way you can go to ChatGPT እና በቃ እንደዚህ አይቻለሁ ክፍተት ሶሳይቲ ላይ ካልክ ሙሉ ቢዝነስ ፕላን ዘርግቶ ይሰጣል። absolutely ይሄ 5 ዓመት በፊት 10 ሰው ተሰብስበ 2 ወር ዲስከስ አድርገ ተጨቃጭቀ ምናምን የምትሰራው ቢዝነስ ፕላን በ5 ደቂቃ ውስጥ ታገኛለህ። ይሄ አባቶቻችን አያቶቻችን እኮ እንደዚህ አይነት እድል ቢኖራቸው ሶሳይቲ አሁን we'll have flying cars. maybe already Mars, Jupiter, Pluto ምናምን ደርሰናል. but now is a very dangerous time and now is also a very opportunistic time ቢያስባሉ ወዴት ነው shift ለማድረግ ያሰበን ያለነው subconsciously ሳትፈልገው ወዴት ራስን ሼፕ እያደረግ ነው because it's so much easier አሁን ላይ distracted ለመሆን because የሚሰራው ነገር በሙሉ it's a distraction ማለት ነው። ትናንትና ማለት exactly we had this conversation እንግዲህ ይቅርታ የሆኑ ሰዎችን ላስከፋ እችላለሁ ይሄን ስናገር ግን በኮንሰርት ጉዳይ ያወራ ነበር። እኔ I was saying ኮንሰርት ዲስትራክሽን ነው ሌላ ምንም አይደለም 100%። እና ከዛ የምታገኘው ነገር purely 100% ዲስትራክሽን ነው። እኔ ማምነው እሱ ነው። ሳላረገው ቀርቻ አይደለም of course አርጊው አውቃለሁ ግን ሰው አያውቅም እንደ የሆነ ሰዓት ላይ ተነቃል right በቃ የነቃው ጊዜ ላይ የገባኝ ነገር ምንድነው this is purely distraction። ከዛ የመጣበትን መንገድ ወደ ኋላ ሄጄ ስመለከተው you know the like the Romanian ለምን ኮሎሲየም የሚባል ነገር ሰርተው እንደዛ በጣም ትልቅ አቴንሽን ሰጥተው ግላዲያተሮቹ ሊያዋጉ ደረበራ አስተመረከ so politics እና የሰውን አቴንሽን ወደ ነው ዳይቨርት ለማድረግ so it's ያ ነገር አሁን ላይ ሞባይላይዝ ተደርጎ እጅ ላይ ነው ያለው። you know ታውቃለህ አንተ እኮ you're raising a lot of examples that እኔም ከሰዎች ጋር ሬዝ ማድረገው እና በጣም በቃ ገርሞኛል wavelengthችን kind of ተመሳሳይ መሆኑ because I used to always say this ድሮ ህዝቡ ሲበጠብጥ ህዝቡን በቃ ዝም ለማስባል ኤምፐረሮቹ ኮሎሲየም ውስጥ የሆነ ኤንተርቴይንመንት ይጠራሉ። so you know you look back and you got to learn further forward አይደለም ቅድም እንዳልኩ so ወደኋላ ስታይ ኤንተርቴይንመንት ሁሌ you know ትላልቅ አካሎች ኤጀንሲስ companies they used it to distract us to slow us down and we are slowing down so የሚገርም ነገር እዚህ አባቴ ያለኝ ነገር ጠቅሳለሁ። so a few weeks ago አንድ ጥልቅ ዲል ተፈራረመና I was like dad you know I'm going to take you out and we're going to have a nice expensive bottle of whiskey. He said
expensive bottle of whiskey. Father እኮ ሁሌ ሲያወራ he does this. He always does this. And now it's like he takes a second to process what you're saying and then he slaps you with the truth. Okay. So you want to pay to slow down? So you want to pay good money so that you can slow down and most probably be less attentive. ራስን your wall of protection and ዝቅ ለማድረግ መክፈል ትፈልጋለህ? That changed my perspective በጣም ለአባቴ ሪላክሴሽን ማለት ዮጋ ነው ወይ ኦፕን ግራስ ኤሪያ በቃ ቁጭ ብሎ ኔቸርን ኤንጆይ ማድረግ ነው ምናምን ነው። አሁን እንደዛ እናርግ ብትለኝ ደስ ይለኛል because self reflect ለማድረግ ታይም አለክ። ኢቨን አንተ አይ ቲንክ ካፌን በጣም ትወዳለህ ቡና right even ስናወራ ዮናስ ካለ ቡና አለ ብለኝ absolutely and that's a beautiful culture by the way because you want to stay alert. አስር ሰዓት also power nap ትወስዳለህ በጣም አሪፍ so you know I love people like you who regenerate your energy ቀን ላይ and supplemenቶች ትወስዳለህ. yes you አንተ እኮ ለኔ by the way you're a very great role model ለኢትዮጵያ ማህበረሰብ as an ኢትዮጵያዊ እንዳንተ አይነት ሰው መኖር ራሱ በጣም ደስ ብሎኛል because I want people to be like you. I want people to work out. I want people supplementing እንዲወስዱ. I want people you know ክፍተት እንዲፈልጉ ጎን ላይ ያሉ ሰዎችን ትሬን እንዲያደርጉ ቴክኖሎጂ ዴቨሎፕ እንዲያደርጉ ሰው እንዲቀጥሩ ካምፓኒ እንዲመሰረቱ. I swear to God if everybody did this I mean 20 years we're close to America. yeah exactly አንድ ነገር ማለት ነው እንግሊዞች ወደ ህንድ ሲመጡ የዓለም 22% of the GDP ነበር። የዓለም 22% of the world's GDP was India. wow ሲሄዱ ሲመለሱ it was less than 3%. አፍርሶ ነው የሄዱት ሀገሩን ማለት ነው። ኢቨን ሐር ሲልክ ጨርቅ የህንድ ሐር ጨርቅ was so high quality in Europe almost in the currency ነበር። barter system ላይ ምናምን ይጠቀም Indian currency was Indian silk was that high quality. እንግሊዞች ወደ ሀገራቸው ሲመለሱ የሸማቾች ጣታቸው ሰብሮ ነው የሄዱት ተመልሶ እንዳይሰሩ ከሄዱ በኋላ አንትል በቃ ኢንዱስትሪዎቹ ሪቢልድ ለማድረግ ጊዜ እንዲፈጅባቸው leave that transport lines እንዲሁም በጣም በቃ ያናደኛል ስለ ነገር ሳወራ ማለት ነው የባቡር ትራንስፖርት ላይንስ India has hundreds of thousands of trains, one of the world's biggest railway system እንዳላት and እንግሊዞች ምን ይላሉ እስከዛሬ ድረስ እኛንን ለነሱ የነገር የገነባ ነው ግን one thing they don't tell you is ሲሄዱ የሬልዌይ ላይን እንኳን አንስቶ ነው የሄዱት ኧረ እባክህ they had to rebuild everything from scratch and ህንድ 70 ዓመት ውስጥ from zero to one of the world's most fastest economies, biggest $1 trillion economy, መድረስ ከቻለች አንዴ እንኳን ተገዝተ ማታውቀው ኢትዮጵያ አትችልም። የት ሄደ ኩራታችን? የአባቶቻችን የአያቶቻችን ጊዜ ላይ የነበረ ኩራት የት ሄደ? የሀገር ላይ የነበረ ፍቅር የት ሄደ? ስግጥና የት ሄደ? እንዴ በኢንስታግራም በቃ we're getting brainwashed with Instagram, you know? With the fancy cars and the PZ Forex ይመጣል ጄቶር X70 ይመጣል BMW ይመጣል don't worry chill ገምችስ ምናምን ይመጣል it's fine just relax focus on yourself build yourself love your country help ማለት ገጠር ከሄድኩ እኮ ስንት ክፍተት ታገኛለህ ከተማ ውስጥ ወጣት ስራ ከሚፈልግ ገጠር ይሄድ ገበሬ እርዳታ ይፈልጋል ገበሬ needs a lot of technology ድሮን ያመረጠን ግን ውጭ ሀገር ከሄድክ you can see pesticide sprinklers አሉ በድሮን you know so many technologies አለ and you got to love your country so much that you got to develop yourself first because ሁሉም ወጣት ራሱን develop ካረገ ሀገሪቷ እንዴት እንደምታድግ አያስፈልግም
ጠቅላይ ሚኒስትራችን ትንሽ ጊዜ ማረፍ ይችላል you know he is working so hard to make an example ግን ያው ሰዎች ትንሽ የሱ ኢነርጂ ማች ማድረግ አለባቸው and እንዳንተ ቢሆኑ highly caffeinated highly focused on growth and production of value as a hagar በደንብ absolutely because በጣም ደስ የሚል ነገር ያነሳው I believe ቢዝነስ መገንባትም የሆነ ኢምፓክት ማምጣትም በተለይ early stage ላይ personal development ነው ስለ እኔ ፐርሰናሊ ባደኩበት ልክ ነው የመጀመሪያው የ5 ዓመት ድርጅት ላይ ያደግ የሚችለው እኔ ማድረግ ሳቆም ያድግ because we both know መጀመሪያ early stage ላይ የምትቀጥራቸው ሰዎች ካንተ በታች ናቸው የሆነ ስቴጅ ላይ ስትደርስ ነው የሆኑ ስፔሲፊክ የሆኑ ኖሌጅ አላቸው እዛ እውቀት ላይ አንተ የማታውቀውን ስራ የሚሰሩ ሰዎች ይመጣሉ ለምሳሌ እዚህ አሁን ቁጭ ብለን የምንሰራበት ፖድካስት ላይ ያሉ ልጆች እኔ ልሰራው ማልችለውን ነገር ነው የሚሰሩት እኔ ይሄን ላይት እንደዚህ አድርጎ ይሄን ሰርቶ መቅረጥ አልችልም because አሁን ላይ ፎርድ ስለማደርገው ግን ባለሙያዎች ይሰሩልኛል በፊት ግን መስኮት ከፍቼ ዊንዶው ላይት አርጌ ስልኬን አስቀምጬ ቀርጻለሁኝ ማለት so ያንን ስቴፕ ስታልፈው ነው ፐርሰናሊ አንተ ራስ ያደግ ስትሄድ ነው ቢዝነሱም ኤቭሪቲንግ ያደገ ይመጣው ለዛ ነው አሁን ላይ ያሳዝነኛል ለምሳሌ በአማርኛ ያሉ የቢዝነስ ኮንቴንቶች ማነስ ኤዱኬሽናል ኮንቴንቶች ማነስ ሰው እንዴት ዲስከሬጅ እንደሚሆን ላለፉት ብሪያን 4 አመታት እኔ ዩቲዩብ ላይ ሰራ እንደኔት ኮንቴንት የሚሰራ ሰው 3-4 ብጠቅስ ነው የለም በጣም ጥቂት ነን like how to make money in Ethiopia ብለሰርስ please do በእውነት ከከልቤ ነው የለም ነው ኮምል ስለ በቃ ከስንት ዳይሬክሽን እንምጣበት እላችኋለሁ አብሮ የሚሰሩ ልጆች አሁን 100% the same boring የሆነ ቢዝነስ ኤዱኬሽን የሚባል የሆነ ኮንሴፕት አለ እሱን ከስንት ዳይሬክሽን ነው እየመጣንበት ያለ ነው because ሌላ ፐርስፔክቲቭ የሚያሳይ ብዙ ሰው የለም እንዴት ነው ኢትዮጵያ ውስጥ ገንዘብ የሚሰራው ስትል አሉና ገሌ በስልካችሁ ይሄን ያህል ገንዘብ የምትሰሩበት ታፕታፕ እያደረጋችሁ እንዴ አሉና ገሌ but እንዴት ቢዝነስ ገነባለ እንዴት ፐርሰናሊ ታርጋለ በጣም ጥቂት ነው ሰው ማየት አይፈልግም ያንና እንደዚህ አይነት የሞተ የሾቀ ኢኮኖሚ ላይ ሆነን ሰው እንዴ ነገርኩ እኮ በቃ አቬሬጅ ደግሞ 8000 ብር ነው የተባለበት ሀገር ላይ እንዴት ሰው ለኮንሰርትና ለሆነ ለቲክቶከሮች ላይቭ ሴሽን ግር ብሎ ሲሄድ ሳይሆን እኔ ፐርሰናሊ በጣም ነው ማዝነው ስለ የምር ነው የምንነካው ላይክ ይሄ እንዴት ነው አገር ከመውደድም ሳይሆን እንዲሁ ሰው ከመውደድ ምን አስበህ ነው you know like social media on ህንድ ካየክ ማለት ነው ሶሻል ሚዲያ ላይ ብዙ ሰው ያለው ቲክቶክ ላይ ሴቶች ምናምን አጭር ቀሚስ ለብሶ ትወርክ ማድረግ ከጀመሩ ወይ የሆነ ዳንስ ማድረግ ከጀመሩ በሺ ብዛት ሰው ላይ ይችላል ጊፍት ይልካል ምናምን to a point የሆነ ጊዜ ቡልቡላ ፓርክ ነበርኩኝና በጣም ቆንጆ ፓርክ ነው አዲስ የተሰራው it's an amazing place meditate ለማድረግ ሄደ በራስ ቁጭ ብለ just to self reflect and there was a arrogant she's very old she's like probably 55-60 years old አጭር ቀሚስ ለብሳለች she has የሆነች አሲስታንት አላት 3-4 ቀያሪ ልብስ ይዛ ፎሎ ያደረገች ነው ከዛ በቃ ትደንሳለች አንድ ቦታ ትሄዳለች ትደንሳለች በቃ you know background ላይ ሙዚቃ ይከቱበታል and then she makes money approach her what are you doing seriously አጭቆ እናቴ ሞንት ትቻለሽ ትንሽ ግሬስ ሊኖርሽ ይገባል ወጣቶቹ እኮ they're looking at you ኤግዛምፕል መሆን አይሻል ምን አለች መሰል ልክ ነው ልጅ ያለች ግን እኔ አንድ ቪዲዮ ፖስት ካረኩ $600-1000 ሰራለሁ አካውንቴ የውጭ ሀገር ቲክቶክ አካውንት ስላለኝ እና በቃ አሪፍ ቪው አገኛለሁ that's the easy way ግን እኔም እኮ ሰው የሰደብኩኝ easily ሶሻል ሚዲያ ላይ ገንዘብ መስራት እችላለሁ I don't want to do that because legacy እፈልጋለሁ you know I worked so hard that if you Google me you can find me and the entire page is me so are you but people በቃ ሰዎች አንደርስታንድ የማያደርጉት ምንድነው ያ ደረጃ ለመድረስ በጣም ልፋት አለ አድካሚ ነው ታለቅሳለህ ብዙ ቀን ብዙ ፌሊየሮች ያጋጥማል ብዙ ቤተሰብ ፌሊየር ነው ይላል ብዙ አመት በቃ የቻልክ ጓደኞች ይስቁብሃል ብር አላበድርም ይላል የቅርብ ሰው አላበድርም ያለ በጣም የቅርብ ጓደኛ እሱ ሄዶ የሆነ ነገር ላይ ስፔንድ ሲያደርግ ታያለህ
ውርደት ፌስ ታረጋለህ። ይህ ሁሉ ችለ እግዚአብሔር አንተ ግን አንድ ቀን ለኔ ታሳየኛለህ፣ ስኬት ታሳየኛለህ ብለህ አምነህ ስደርስ everybody's like hey yoni እንዴ ጓደኛዬ okay hey what's up how you doing እንዴ ዮናስማ አሁን ጥልቅ ሰው ከሆነ በኋላ በቃ መጠቃት አይፈልግም አየዋ ገንዘብ ምን እንደሚያደርግ ሰውን ይላል። one thing is people will always talk about you። ይሄ ነገር ነው ሶሻል ሚዲያ ለኔ ያስተማረኝ። ዛሬ የሆነ ኮንትሮቨርሻል ነገር ካወራ ይሰድብሃል ኮሜንት ሴክሽን ላይ 2 days later ማን እንደሆንክ ይረሳዋል ላያስታውሱ ይችላል። absolutely because እድሜ ለቲክቶክ የ10 ሰከንድ ብሬን ያለ ነው በአብዛኛው ሰዎች። so ዶፓሚን ዲቶክስ ለሁሉም ሰው ሪኮመንድ አደርጋለሁ። I'm sure ዶፓሚን ዲቶክስ አደርጋለሁ። yes በተለይ ደግሞ ከሶሻል ሚዲያ oh my goodness ግዴታ ነው። like የሆነ ጊዜ ላይ gave my phone to my wife and I said የስራ ኖቲፊኬሽን ካልመጣ don't give me the phone። መጀመሪያ 3 ቀን ተጣልተናል። ስልኬን ስጭኝ ራስ ባወጣው ህግ ማለት because በቃ you're addicted to dopamine. Dopamine hits are everywhere and ራስን ከዶፓሚን ዲቶክስ ስታደርግ all of a sudden ቀን በቃ it's longer ስብኮ በላይ እንደ ቀን አያልቅም እንደ ምናምን ማለት ተጀምራለህ። ቴንክ ዩ ባይ ዘ ዌይ ይሄን ነገር ስላነሳው ቀኑ አንድም የፈጠነብን እኮ ዲስትራክተር ስለሆነ ነው። ባይ ዘ ዌይ ቀኑ አሁን በጣም እየሮጠብን ነው እንላለን አይደል? ኤቭሪባዲ ሳይን ቀኑ እኮ ተጀምሮ አያልቅም፣ ተጀምሮ ቶሎ ነው የሚያልቀው፣ አመቱ ይሄው ግማሽ ደረሰ ምናምን ሲባል I believe one of the biggest reasons አሁን ላይ ታይሙ ከኛ ቀድሞ እየሮጠበት ያለው ምክንያት is because we are distracted. right ስለ ቀን ረዘመብኝ የሚል ሰው ካለ ቻሌንጅ ማድረጋችሁ ማለት ነው። right ስልኩን 20 ደቂቃ አስቀምጦ እንዲሁ ዝም ብሎ ውጭ እያለ ኦር አይኑን ጨፍኖ right ተቀመጥ right ታየዋለህ 10 ደቂቃ ምን ያህል ብዙ እንደሆነ። of course it's amazing actually. እንዲሁም በጣም እኮ የሚቆጨኝ ምን መሰለህ ቤት ልጅ ያላቸው እናቶች ቀን ሙሉ ስልክ ሲጎራጉሩ I swear to God የልጃቸው ላይፍ ሚስ ያደረገው ነው። by the way ከቤቴ ቲቪ አቦሊሽ አድርጌያለሁ። amazing like you should ቲቪ ያለኝ is in my office። ቲቪ ማየት የሚፈልግ ሰው ካለ ኦፊስ ላይ ግቡ። ቤት ቲቪ ሊኖር አይገባም። ቲቪ is a programming tool. YouTube is a programming tool. በተለይ YouTube kids my God because ከልጆች ጋር ሰርቻለሁ። starting from KG እስከ 12ኛ ክፍል ድረስ ያሉ ልጆች ጋር ሰርቻለሁ and you know in 2 of the biggest private schools in Ethiopia no የልጆች mental capacity በአይኔ አይቼዋለሁ which is when I was working with high school ተማሪዎች believe it or not 3 ወር ውስጥ ወደ 8 ልጆች የራሳቸው ቢዝነስ ጀመሩ። ሃይ ስኩል ያሉ ትናንሽ ቢዝነሶችም ቢሆን ጀመሩ። አንዱ ልጅ የወላጆቿ ፌይልድ የሆነ የምግብ ኬተሪንግ ቢዝነስ ሪስታርት አድርጋ ቀኑ ሙሉ ኮልድ ኮሊንግ ጀመረ። ክላይንት ያገኘች ሰርግ ምናምን ሪስታርት አስደረገችው የወላጆቿ ቢዝነስ። ሶ ልለ የፈለኩት ምንድነው ሶሻል ሚዲያ ያደረዘዘን ያለው ለምንድነው is because our capacity is unlimited. they know መድረስ እንደምንችል they know እዛ ከደረሰን ኮንትሮል ለማድረግ አንመችም because our mind too big. ኢሎን መስክ ያው ቢሊየነር መሆን ከቻለ ሳይሞት ገና ሳያረጅ even why can't we አንተ ትችላለህ እኔ እችላለሁ everybody in this room can be a billionaire but yo they got to distract us, they got to make us follow በቃ ገንዘብን ተከትለን እንድንሄድ የተሻለ በቃ አይፎን 17 ፕሮ ማክስ ካልያዝክ በቃ ስልክ እንደያዝክ እንዲመስል ማድረግ ሶ ምንድነው ትላልቅ ሚሊየን ሰብስክራይበር ያሉ ሰዎች እንኳን ያዙ ስልክ ማለት እነሱ ሮል ሞዴል ማለት እነሱን ሮል ሞዴል ካደረጉ በኋላ እነሱ በቃ እንደነሱ ሆነ ፈልጋሉ። Yeah, no. Help the one next to you, create jobs, find a gap, go ahead. And believe it or not, ብዙ መኪና አለኝ ግን ምነደው the oldest መኪና ነው።
because ለኔ መኪና ማለት አራት ጎማ point A to point B ነው ሌላ መኪናዎች እንዳለ ኢንካም ስትሪም አድርጋለሁ ካሽ ፍሎ ናቸው ለኔ because በቪኤት ከሄድኩኝ what's the difference by the way አሁን there is an app show off ማድረግ ከፈልግ ቴስላ ማዘዝ ትችላለህ ከቦሌ እስከ I think መገናኛ ድረስ it's like 3,000 ብር የምር ያን ያህል show off ማድረግ ከፈልግ ምንም ሎጎ ያለጠፈ ቴስላ ይደርሳል 3,000 ብር ከፍለህ የራስ አስመስልም እንዴት ይችላል የራስ አስመስል ነው በሾፌር ከሾፌር ጋር ነው የሚመጣው so you know እንደው ሞር ያምርባል you know ቴስላ ኳላ ተቀምጣል አይ ነው what so it's that easy to fake your success these days so what's the point ውጭ ሀገር by the way ስልክ በኪራይ የምታገኝበት ሰርቪስ አረባከ you can rent an iPhone 17 Pro Max ለአንድ ቀን ሁለት ቀን ለዴት ይዘውት ለሶሻል ሚዲያ ይዘውት in India Lamborghini Ferraris ምናምን ለሶሻል ሚዲያ ፐርፐስ ብሎ you know ኪራይ ሬንታል ድርጅቶች አሉ ጥሩ ገንዘብ ነው የሚሰሩት definitely ገንዘብ ነው የሚሰሩት በደንብ እንዴ አንድ መኪና በቀን 20 ምናምን ሹት ዋው ከነ ባክግራውንድ ነው የሚያመጡልህ ከነ ሬስ ኮርስ በቃ የነዳክ ምናምን እዛ ኮንትሮልድ ኤንቫይሮንመንት ስለሆነ ኢንሹራንስ cover የሚያደርግ ቦታ ስለሆነ so everything you see online is fake please not okay not everything 99.9% of things as long as link in the bio is kimilutas it's not really real unless Jonas is teaching you on KhilX Academy go click the link in the bio. Thank you so much I appreciate that yeah so you know social media አደንዛዥ ነው it's as dangerous as any other drugs out there in fact it's more dangerous ብዬ ነው የማስበው ሶሻል ሚዲያ የልጆቻችን ማይንድሴት መቀየር የሚችል በስማኑ ፈራለሁ ሶሻል ሚዲያ በቃ መጽሐፍ ቅዱስ ስለ ላስት እንደሚያወራ please run እኔ ዶፓሚን ዲቶክስ ካረኩ በኋላ ነው I realize ምን ያህል መርዝ እንደሆነ even ቤት ውስጥ በቃ እኔ ካለው ማንም ስልክ መንካት የለባቸውም ነው ስልክ መንካት ከፈለጋችሁ ውጡ unless ሰው ከደወለ በስተቀር ማለት ነው even if you do okay 5 ደቂቃ 10 ደቂቃ that's it ይሄ ህግ ነው የቤት ህግ ነው አይመቸኝም አይቻልም because who knows yo በዚህ ስልክ እኮ they may even be sending frequencies brain altering frequency ብሎ ሊልክ ይችላል ነብታቸው ያ and believe it or not back in 2005 የCIA patent አይቻለሁ frequencies በelectronic devices brain altering frequencies ይሄን ያህል ሰዓት ጆሮ ላይ አድርገው ምዞረው 2005 Jesus 20 ዓመት በፊት your phone is right next to your genital DNA ሊቀይር ይችላል እንዴት እንደምፈራው ስነዳ እዚህ ጋር ሳስቀምጠው የምር ነው የምፈራው seriously የሆነ ስተዲ ኮንዳክት ተደርጎ ነበር in India in a small village ነው ለምንድን ነው ከገጠር የሚመጡ ሰዎች have less diseases compared to ከተማ ውስጥ ያሉ ሰዎች የሚል ትንሽ የሰርቬይ ተደርጎ ነበርና ለካ እዚህ ኤሌክትሮኒክ ዩሴጅ በጣም አነስተኛ ነው የሚጠቀሙት የጥቃጥቆ ስልክ የድሮ ኖኪያ ምናምን አይነት so እቺ ነገር በሶሻል ሚዲያ ብቻ ሳይሆን what else is this doing to us ምንድነው ይሄ ነገር ይሄ ማይንድ ኮንትሮል ነው ይሄ በቃ it's not for me run አፑን ማጥፋት በእውነት አፑን ማጥፋት of course ብሪያን በጣም ደስ የሚል ቆይታ ነው ያደረኩት አነሳለሁ ብዬ ያሰብኳቸውን ፖይንቶች በኔ በኩል ጨርሻለሁ ሜቢ የቀረ ነገር ካለ ካን ሳይድ ኤንድ የሆነች ጌም እሺ gamifying the podcast so የሆኑ ራንደም ጥያቄዎች ናቸው I hope they are funny አንዳንድ ጥያቄ ጠይቃለሁ አንተም ትገኛለህ so okay both ways እስካሁን እኔ ስጠይቀው የቆየሁት so ይሄ ላንተ ጠይቃለሁ ነው ያው በአማርኛ ባይሆን አማርኛ ማንበብ አልችልም ሞክር እንደውም አሪፍ ነው እሺ all right what's the biggest risk you've ever taken and how did it pay off yeah the biggest risk I've ever taken ኖሬ ማላቀው ሀገር ህንድ ወደ ትዳር እንደገባው በቃ I decided ፋሚሊን ይዤ
ባለቤቴን ይዤ ወደ ህንድ ሄዳለሁ because economics ተመረለው I have a master's in commerce and bachelor's in commerce ባለም I think 13 ሀገር or whatever ብቻ ነው የሚሰጠው it's an all-rounded economics commerce international business and trade education ነው and የኢትዮጵያ ኢንፍሌሽን and ምናምን ነገሮች ሳይያው ከትዳር በኋላ እኮ ስለ ኢኮኖሚ ታስባለህ ስለ ሴኩሪቲ ታስባለህ ስለ ብዙ ነገር ታስባለህ በሴኩሪቲ ደረጃ ያው ተሽሏል ሀገር እንደገመትኩ አልነበረም በዛው ያው I made a mistake but when I took my wife ወደ ህንድ I don't know anything ስለ ሀገር አላቅም ስለ ምንም ነገር አላቅም it was the biggest risk and every day ያው ምን መሰለህ ፌል ካረኩ እኮ በአንተ ምክንያት ነው ትባላለህ በሷ ባይሆንም በቤተሰቦቿ ምናምን because ተከትለኝ ስለምትመጣ እግዚአብሔር ይመስገን አመነችኝ ጥሩ ሰው ናት በጣም ወዳታለሁ and we did have our ups we did have our downs ግን that built Medicare Ethiopia for me በዛ ምክንያት ያው Forex ለብዙ ሰው ማስተማር ቻልኩኝ በዛ ምክንያት ቲክቶክን ሶሻል ሚዲያ አካውንቶችን ማሳደግ ቻልኩኝ በዛ ምክንያት I could Googleable ሆኛለሁ በዛ ምክንያት በቃ Brian became Brian because of that big risk that I took and great success is behind the unopened doors ይባላል so ሄደ ማንኳኳት ያንተ ስራ ነው ካልሆነ በቃ ቁጭ በል ያለበት ጋር ቁጭ ማለት ትችላለህ but ያልተከፈተ በሮች everywhere አሉ everywhere ኢንትረስትን ፓሽን ጋይድ በሚያደርግበት መንገድ ያልተከፈተ በር ካለ አንኳኩት አይተው ማታውቀው ሌላው በር አለ በቃ you just got to keep on knocking ደርሳለ ያው I'm sorry ማንበብ አልችልም so ያ ጥያቄ ይመርጣል እኔ እሱን ጠይቀዋለሁ እሺ ከቢዝነስ ውጪ ሰዎች የማያውቁት አንድ ታለንት ከቀድሙ ከነገርከን ከራፒንግ ታለንት ራፕ ከማድረግ ውጪ ታለንት I killed all my talents ምን ነበር ግን music artistry ምናምን I used to do all those things ለምን እንደዛ ማድረግ ፈለክ because ሁሉም distraction መሆን ጀመረ ለኔ how ያው ትንሽ ፋሚሊ ሞቲቬት አድርጎኛል እንደዚህ እንዲሆን which they regret today they ያሉ ነበሩ even 2 months ago ከፋሚሊ ጋር ዲስከስ እናደርግ እኛ አንተን ዲሞቲቬት ማድረግ አልነበረብንም በዛው በአርቲስትሪ ትልቅ ሰው ትሆን ነበር ይሉኝ አሉኝ ግን in my life my passion ከልጅነት ጀምሬ ታውቃለህ ለህፃን ልጆች ስታድግ ምን መሆን ትፈልጋለህ ብለህ ትጠይቃለህ አንዳንድ ኢንጂነር አስትሮኖት ምናምን ይላሉ የኔ ህልም በትንሽ እድሜ ምን ነበረ እኔ ስሞት which is so weird I used to say this በጣም በትንሽ እኔ ስሞት እኔን ማያውቀኝ አንድ ሰው እንኳን ለቅሶዬ ላይ ማልቀስ አለበት ህይወቱ አፌክት በፖዚቲቭ መንገድ አፌክት ስላደረኩ people በቃ ሰዎች ይገርማቸዋል እንዴት በዚህ ትንሽ እድሜ እንደዚህ ትላለህ ምን ማለት ነው እኔ እንጃ I just want to በቃ somebody መርዳት ወይ something በቃ ችግር ውስጥ ያሉ ሰዎችን ሳይ what could I do to fix life of people like this ብዬ አስብ ነበር ከትንሽ እድሜ ጀምሬ so yeah talent I just want ክፍተት መፈለግ that's my talent that's my only talent at the moment by the way እኔ አሁን ይገባኛል የምትለኝ ነገር because የሆነ ጊዜ ላይ ብዙ ታለንቶች ነበሩ ብያስብ ነበር ነው like ሙዚቃ ግጥም ምናምን የሆነ ሰዓት ላይ ከምትሰራው ስራ actual ከቢዝነስህ purpose ታገኝበት የምርም ዳይሬክሽን ማግኘት ስትጀምር anything else በቃ ዲስትራክሽን ነው የሚሆነው because ለምንድን ነው ሌላ ተጨማሪ በቀን 3 ሰዓት 2 ሰዓት 1 ሰዓት ስፔንድ የማደርገው እዚህ ጋር ሌላ ነገር ቢልድ ማድረግ ይቻላልኩኝ so ግን ከሆነ ጊዜ በኋላ ሪስክ አለው እሱ ባይ ፈን የምታደርግባቸው ነገሮች ነው ያጣምሰው ተውዘለ የሆነ ጊዜ ላይ አብሮ ሃንጋውት ለማድረግ የምታመች ሰው አትሆንም right እሱም ብቻ አይደለም ዮኒ ታውቃለህ ሙዚቃ አሁን በኤአይ በ5 ደቂቃ ዴቨሎፕ እንደምታደርግ
ይሄ AI no seriously true for example የሆነ ዘፈን ዴቨሎፕ አድርገን ነበር it was ባለቤቴ የሆነ ቀን ተናዳ የሆነ ምክንያት obviously you know we ባልና ሚስት ይጣላሉ አንዳንዴ so just as for fun suno.ai የሚል ዌብሳይት አለና እዛ ገባው ቻት ጂፒቲ ላይ ገብቼ አንድ በአማርኛ እንግሊዝኛ ሚክስ የሆነ ግጥም ጻፍልኝ አልኩ copied it pasted it ወደዚህ 5 ደቂቃ አልፈጀም it made the most beautiful song ከነ ኢንስትሩሜንታል ከነ ድምጽ የሴት ድምጽ የወንድ ድምጽ ምናምን አስገብቶ if calling I'll even play it to you after this podcast I'll even share it to you if you want to play it like during the podcast I will atamnam I played this to producers and they said it would take us maybe a month 2 months like inspiration develop adriga instrumental develop adriga like all that and AI can make music now thank God took me out of that AI got ko draw me a painting like this kalk ko ይሰጣል የመጨረሻ ጥያቄ ላድርግልህ all right ማንንም በማያህ ጊዜ እንዴት ነው ራስን ሞቲቬት የምታደርገው ለስራ ማንንም በማያህ ጊዜ ራስን እንዴት ነው ለስራ ሞቲቬት የምታደርገው ለስራም ባይሆን ሞቲቬት የምታደርገው ራስን እንዴት ነው ለልጄ ምን አይነት አባት መሆን እንደምፈልግ አስቤ you know this I want to change this world because I want my daughter to be proud of me አባቴ ምክንያት እንዲህ እንድትባል ፈልጋለሁ የእንትና ልጅ ናት ግን in a positive way I don't want to be like ጥልቅ የዘይት ፋብሪካ ባለቤት and sell people sunflower oil which is going to probably give you heart attack or I don't want to በቃ የሰው ህይወት በፖዚቲቭ መንገድ አፌክት ስላደረኩ ሁሌ በቃ in my bad days in my tough times one day በቃ ልጄ you know I want her to be proud of me I've made so many mistakes in my life በህይወቴ በጣም በቃ I can't አልችልም መዘርዘር አልችልም ማለት ነው but the moment I saw this girl I'm like I'm going to change this world for her I got to change this world for her so you know and even አንዳንዴ you know I'm having a bad day but let me just go have a drink ቢያሳስብ no በቃ ልጄ ጠጭባት አይኖረው I stopped a lot of things the day she was born በቃ በጣም even caffeinated you've seen how much coffee I've been having I just have to change this world ለልጄ that's my motivation thank you so much በጣም ደስ ብሎኛል ስለተገናኘን amazing yeah